ኦኬ፣ የፕሮቴስታንት አእምሮ ሕሙማንና ህጻናት ተፈርዶባቸዋል እያልሽኝ ነው? ዶግማ የአንድ ቤተ ክርስቲያን እምነት የሚመሰረተው በኤክሰፕሽናል አይደለም አይደለም። እምነት ብቻ ያልሽውን ነገር ህጻናትን ያላካተተ የአእምሮ ሕሙማንን ያላካተተ ነው ነው እኮ እያልኩሽ ያለሁት። ጥምቀት የተሰጠው መቼ ነው? መቼ ነው? እኔ እያወራሁ ያለሁት ስለ ጥምቀት አይደለም። ጥምቀት ጥያቄ ምን ነበረ? ጥምቀት የተሰጠው መቼ ነው? ምን ማለት ክርስቶስ ተጠመቀ፣ ከዛ በኋላ ሁላችንም ተጠመቀ። የተሰጠው መቼ ነው የኔ ጥያቄ? አመተ ምህረቱን ነው የምጠይቀኝ? ብቻ ተብሏል። መጽሐፍ ቅዱስም ብቻ ብሎ አልዘጋው። ይሄ የሉተር ትምህርት ነው ነው ብቻ ተብላ የሉተር ትምህርት ነው። የሉተርን ትምህርት ለማስጠበቅ ነው የሁሉ መጋጋጥ ውስጥ የተገባው ማለት ነው። እኔ ስለ ኦርቶዶክስ ብቻ ነው መመስከር ያለብኝ? ኖ ኖ ብራዘር፣ ግድ የለም አባባሌ ገብቷል። እኔ ፕሮቴስታንት አልልም። እኔ ገብቶሻላ? ዳቦ ምግብ ነው ማለት ሌላም ምግብ ሊኖር ይችላል። ሌላም ምግብ አለ ማለት ነው። እኔ አንድ ጥያቄ ልጠይቅ። ለመዳን ምን ያስፈልገኛል? ለምሳሌ በምን እድናለው? በእናንተ ቤተ እምነት ትምህርት። አንድ ሰው ለመዳን እናንተ ቤት ምን ማድረግ አለበት? ሰዎችንንና አንዳንዴ መሳቅ ያምረናል። ከሰዎች ጋር ማውራት መጫወት ደስ ይለናል። አንዳንድ ነገሮች በዛ ሴንስ ብትወስዱ፣ መምህራን ደግሞ ሲገቡ፣ አስተማሪዎች ሲገቡ ከእነሱ ጋር ቁጭ ብለን ቁም ነገር እንማራለን። እኔ አስተማሪ አይደለሁም፣ መምህር አይደለሁም፣ ግን በሁለቱም በኩል መምህራን አሉ። በኦርቶዶክስም በኩል መምህራን አሉ፣ በእኛም በኩል መምህራን አሉ። እነሱ ሲያወሩና ሲወያዩ ያን ጊዜ ግን እንማራለን። አድኝዋ አንቺ ደምሽን አፍሽለት እና አድኝዋ። እንግዲህ በኢየሱስ ያምናሉ፣ በስላሴ ያምናሉ። ማመንማ ሰይጣንም ያምናል፣ ሰይጣንም ያምናል። ቤቲ ግን ትንሽ ቆም በይ። በእውነት እንዲድኑ ነው እንዳይድኑ ነው የፈለግ? እኛ በስድብ አይደለም ማትሪት ማድረግ ያለ ማጠየቀሽና ነው። ነቢያት ባለጌዎች ናቸው የምትዩ እዚህ ማጠየቀሽ ገበና ለማጋለጥ ካልሆነ ገብተሽ አጸልይላቸውም እንደ የነቢያትን ወሬ አውርተሽ ኦርቶዶክስ እንዲወድሽ እና ኦርቶዶክስ እንዲወድሽ ነቢይን መስደብ አለብሽ ኦርቶዶክስ እንዲወድሽ ነቢይን መስደብ አለብሽ ኦርቶዶክስ እንዲወድሽ የዘቀጠ ሀሳብ ነው። ቤት ይጸልይላቸው። ኦርቶዶክስ እንደሆነ ደብተራና እንትኑን ሰብስቦ ነው እዚህ የሚመጣልሽ። እስቲ ላውራው አንድ በእውቀት የሚያወራኝ አንድ ሰው ላውራ እስቲ። እንደዛት ኤርሚያስ አውራት። ኤርሚያስ አውራት። ኢት ምንድን ነው ያወራል? ምን ሰማው ማለት ሲስ እንደዚህ አይነት ነገር አይደለም። ሲሳይ ወንድምነት ሲስ ሲሳይ ወንድምነት ይሰማል። ቀይ ለዚህ ይሰማል ይሰማል። ግርምሽ አንዴ ቆይ፣ ኤርሚ አንዴ ያዛ አንዴ ቆይ። ገኒ ለምን አወረድካት? አይ ገኒ አንተን አትልም። ገኒ ማን ያወረዳት? እኔ አላወረድኳትም። አክቹአሊ ማን ያወረዳት? ሞዴሬተር አለ እንዴ? ማን ነው ሌላ ሞዴሬተር አለ? እኔ አይደለም ያወረድኳት። ከአንድ ሰው ጋር እንድታወራ እድል መስጠት ነው እንጂ ገኒን ማውረድ አልነበረብም። ሲሲ እውነቴ ነው። አንድ ሰው ከኤርሚ ጋር ብቻ ማውራት ከፈለገች ከኤርሚ ጋር ካልሆነ ከቢያድ አንድ ሰው ጋር ታውራ። ስለዚህ ገኒ ተመልሰሽ ግቢ፣ ሪኩዌስት ላኪና ግቢ። ግርማ አታስወራም እኮ ሲጀመር፣ እሷ ብቻዋን ነው የምታወራው። አስወራለች ነገር የለም ብቻዋን እያወራ በደንብ ነው የምታስወራው። ነው እሷ በደንብ ነው የምታስወራው። አንተ ብቻ የምታወራት ከሆነ ትግባ። ገኒ ግቢና ወይ ቢያድግልኝ አንድ ሰው ብቻ አውሯት። ከስር ሌሎቻችሁ አንድ ሰው ብቻ ሪኩዌስት ላኪ እኮ ከረጋ በእናንተ ግርማ፣ ገኒ እስክትመጣ አብረን እናውራ። እናንተ እናውራ ገኒ እስክትመጣ እቺ አታቆምም። ሲሲ ይሰማል። ገኒ እኔ ጋር እናውራት። እኔና ገኒ ቢያድግልኝ በደንብ አይልም። መጀመሪያ በደንብ እናንተ ሰውን መስማት ራሱ መማር አለባችሁ። መጀመሪያ ሰው እንዲሰማችሁ ማለት ነው። ስለዚህ ኤርሚ ወይ ቢያድግልኝ ከገኒ ጋር ያውራ። ከዛ በኋላ ቀጣይ ሲሲ መድብና ከሌላ ሰው ጋር ደግሞ እናወራለን። ስለዚህ መደማመጥ ይኑን። ሌሎቻችሁ ሚውት አድርጉ። ማንም ሰው ሚውቱን እንዳይከፍት ቀጡ። የለ ስማ ግርማ፣ የለ እሷ እኮ አታስወራም ነው የምልህ እኮ። ራሷ ብቻ የምታወራው እኔ። አንተ ለምን ከዛ ትጀምራለህ? አንተ እሷን ከመተቸት ለምን ትጀምራለህ? ለምንድን ነው ገነት በኔጋቲቭ ለምን ትጀምራለህ? ነው አትሰማም ብለህ ለምን ትጀምራለህ? ትሰማሃለች። ከእሷ ጋር አለ
እሺ ቀየለ እኔ እኮ እኔ ምን አልኩኝ? ሁለታችሁም ዝም በሉና ከኔ ጋር ታውራ በቃ። ወይ ቢያድግልኝ ለምንድን ነው ዝም ማትለው? በእግዚአብሔር ስም ለምን ዝም ማትልም? ቢያድግልኝ ከኤርሚያስ ጋር ታውራ ገኒ፣ በቃ ዝም በሉ። አንዴ አንዴ ቆይ፣ ቢያድግልኝ ችግር የለውም። ኤርሚያስ ከፈቀደ ብዬ ከፈቀደ ከኔ ጋር ታውራ፣ አይ ካለ ደግሞ ከሱ ጋር ታውራ፣ ችግር የለውም። ለምን ታዋክባለህ? እግር ነው ቢያድግልኝ ዝም በል። ከኤርሚያስ ጋር ታውራ ገኒ፣ ቢያድግልኝ ሚውት አድርግ በቃ። አንተ ቆይ ዝም በል እስኪ፣ አንተ ግርማ ዝም በል እንዴ። እሷ ልካ ልኩ የሚነግራት የምትፈልገው ቆይ ግር፣ አንተ ትምህርቱ ላይ ትገባለህ። ቢያርግ ይሰጣለሽ። እሷ ልካ ልኩ እኔ ልሽ ሉተር ሽንት ቤት ቁጭ ብሎ ነው የተመሰረተው። ጠጪ ነበረ ምናምን ስልሽ ምንድን እንደዚህ የሚያደርግሽ? ገብቶሻላ? ጠጪ ነበረ እየጠጣ ሁሉ እያመመው ነበረ። ይሄ እኔ ከእግዚአብሔር መገለጥ አይደለም ብዬ ነው የማምነው። ሲጀመር የሉተር ሽንት ቤት ቁጭ ብሎ የመሰረተው እምነት ነው። ገብቶሻላ? ያንቺ እምነት ለዛ ነው እኮ እንደዚህ የምትሆኝ። አሁን መልሽ። አሁን በእውቀት መጽሐፍ ቅዱስ ላይ ለማታወሩም ሲስ አያችሁ አይደለ? ሲስዬ ሽንት ቤት ነው 40 ሚሊዮን የሚያመልከው ኢየሱስ ሉተር የመሰረተ ሽንት ቤት ነው ነው ያለው። ዝም አልከው። አየህ፣ እንደዚህ አይል ዝም አልከው። ይሄን እኔ አሁን ከሱ ጋር አላወራ። ሽንት ቤት ቀርቶ ተመችቶናል። እሰይ ሽቶ ሽቶ፣ ወይኔ የሉተር ካካ ሲያምር፣ እሰይ እኔ ኬት ላገኘው ቀባው ነበረ። ሆ ግርምዬ፣ አንድ ነገር ልንገር። ከስድብ ጀመሩ፣ እስቲ ወንጌል ተናገሩ። ጥንቆላው ተነካ፣ ሟርቱ ተነካ፣ ከጫፍ እስከ ጫፍ። ገና ኢየሱስ ይበጣጥሰዋል። አሁን ሌላ ሰው የሚያወራ ይፈልጋለሁ። አቁም ያለው ይኸው እኔ አለው እህቴ፣ አይዞሽ። ጨካይሩ ልክልኳን ይላል እንዴ? የመንደር ሴት ቡና ላይ የለመደ ልክልኳን ነግራታለሁ ብሎ መጀመር አለ እንዴ? እንደው ግርማ እስኪ ታዘበ ገስአንዴ ላውራ አውራ ልክልኬን ነው አንቺ ልክልኬ። ብሩክ መጣ አንተ መጣ። እሺ ከአንተ ጋር አወራለሁ። መቼም ትንሽ እጅን እያወራጨ በጣም ጥሩ ነገር ነው የምትናገረው። እሺ ከአፖስትል ጋር አወራለሁ። ከአፖስትል እሺ ታወራላችሁ። ግን ለሲስ አንድ ሀሳብ ልስጥና እኔ ልውጣ። ሲስ በመጀመሪያ ደረጃ ቤትን ስከፍት እኛ ያው መዝናኛ ተን እዚህ ለመቆየት አይደለም ለሁሉም ነው የምለው፣ ለመማማር ነው የመጣ ነው። እንደዚህ አይነት ነገሮችን ቶለሬት ማድረግ የለብህም ማንም ሰው ቢናገር ማለት ነው። እውነት ለማውራት እኔ የሚያቆይ ነገር አላገኘውም። አሁን ገብቼ ሄቨን አንድ ጥያቄ አንስታ ኢየሱስ ኢየሱስ ለምን ትላላችሁ በሚል ስታነሳ ነው ከእሷ ጋር ለማውራት የገባሁት። ለምን ኢየሱስ እንደምንል የእሷን መጽሐፍ እንደሚናገር ላሳያት ነበር የገባሁት ከእሷ ጋር ለማውራት። ግን ወደ አልተፈለገ ነገር ነው ቤትክ እያመራ ያለውና ለመማር እስከገባን ድረስ ጊዜያችንን ሰውተን ለመማር እስከገባን ድረስ በትክክል ብታስኬደው ምንስቅበት ፕሮግራም ሊኖር ይችላል። ግን ለመማማር መጽሐፍ ቅዱስ ላይ ብቻ ብናወራ የተሻለ ነው። አዋቂዎች ነን ያለን ሁላችንም። ከዛ ውጭ የሆነው ነገር ግን አያነጸንም፣ አይጠቅመንም፣ እኛንም ይጎዳናል። በዚህ ብታስኬደው አንተም ደስ ይለኛል። በሌላ ጊዜ ግን የጨዋታ ሰዓት ከፍተን ብንጫወት ብዬ ነው። ሲስ አመሰግናለሁ። ቀጥሉ። እሺ ቴንኪው እዩ። አክቹዋሊ ጧጧት እኔ የምከፍተው ጧጧት ዝም ብዬ ከወዳጆቼ ጋር ለመጫወትና ለመሳቅ ነው። ምናልባት በተሳሳተ መንገድ የተረዳችሁ ሰዎች ካላችሁ ያው ገኒ ናት ነገርየውን ዳይቨርት አድርጋ እንትን ያለችው። ኦኬ አይሰማም? የኔ ይሰማል ኤኒዌይ ጠዋት እንደዚህ አንዳንዴ ፈታ ማለት ያስፈልጋል ብዬ ነው። ከይቅርታ ጋር እንግዲህ በዛ ብትረዱ እና ደግሞ ፕሊስ አንዳንዶቻችሁ አሁን ለምሳሌ አለዚህ ሁሉ ጥፋተኛ ገኒ ናት። እኔ ጀጅ ማደርገው ብዙ ጊዜ እንደገባች የምትሰብዩን ነገር ሰው ካልተሰደበ ካልተነካ እንትን ስለማይል አንዳንድ ስድቦችን ገኒ ብትተዊ ደስ ይለኛል። ኤኒዌይ የእኔ አቋሚ ነው። ገኒ ገኒ ይቅርታ በቃ። እኔ አይ ሲጀመር ሰው በራሱ ልክ መምጣት አለበት ብዬ ስለማስብ ከተናገረች በራሱ ልክ ስትመጣበት ነው የሚገባው። ለዛ ነው እንጂ እኔ ለማንቋሸሽ ምናምን ሲሆን በቃ በራሱ ልክ በመጣሁበት በጣም የተሳደበች ነበር ከታች ነው። እንደዚህ አይነት ሰው በራሱ ልክ ስትመጣበት ነው የሚገባው። ለዛ ነው እንጂ እኔ ሌላ እንትን ለማለት አይደለም። ኤኒዌይ በዚህ ተረዱኝ። እኔ ከታች ኮሜንት የምትጽፉ ሰዎች
እኔ አስተማሪ አይደለሁ መምህር አይደለሁ። መምህራኖች ሲመጡ መምህራኖች እንዲያወሩ እድል ሰጣለሁ። መምህራኖች ግን እስኪመጡ ድረስ የሚያጫውት ነገር ካለን እንጫወታለን፣ የሚያስቅ ነገር ካለን እንስቃለን። ያቡ አንድ አበባ መልሰው ሰደው ቴንክ ዩ አገኒ የበዛ ተረጅኝ። አንቺም ስሜት ያቱኝ አትሳደቢ፣ ኦርቶዶክስ ወንድሞቻችን አትሳደቢ። አንቺም በጣም በቃ የሚያበሳጭ ስድቦች የምትሳደቢው ነገር እሱን ተይው። ከዛ ውጭ ግን አሁን ሲሲዬ አር ምናምን ያለው እኔ ነኝ። ኧረ እንደው እግዚአብሔር እንኳን ያይሃል። ኤርሚ ልክልኳን ልንገራት ያለው እኔ ነኝ ልክልኳን ልንገራት ያልኩት የአር አምላክ ነው የምታመልኩት ሲል እኔ ነኝ ያልኩት። የአር አምላክ የእናንተ እንዲህ ነው ሲል እኔ ነኝ ሲስ አረ ልጠይቅ በእግዚአብሔር እያለ አለ። በጣም እሱ ራሱ አሁን እየሰማ አይደል ወይ? እግዚአብሔር ምስክር አሰማሁት። ግርማ ይመስል እግዚአብሔር ግርማ ይንገር ኢየሱስ ይህን ያህል እያሉ እየሰማ መሽገን ማንም እንዴ ኤርሚያ እንዴ ወይ ወይ ዲያቆ ገኒም ስሚ በቃ ማለት እንትኑ ይለፍና ወደ ቁም ነገር እንግባ። መሳደብ አይጠቅምም እያስባለሁ እና ወደ ቁም ነገሩ ብንገባ እና ብንወያይ መልካም ነው። ብዙ የምናተርፍበት ነገር የለም እና ገኒ ትወያያለሽ? አዎ እወያያለሁ። እና አራት ስንት ፕሮቴስታንት እንዳለ ማወቅ እፈልጋለሁ። ለምን ትናንት 1-8 አድርገህ ሲሳደቡ ስለዋሉ አሁን የኔ ወገን ስንት እንዳለ ማወቅ እፈልጋለሁ። ግርማ የኔ ወገን ነው፣ ላይ ደግሞ ዮሴፍ የኔ ወገን ነው መሰለኝ፣ አላውቅም። አንቺም የኔ ወገን ነሽ። በቃ አሁን እኔ ሲጠየቅ ያልገባኝን ወደ እነሱ ልካለሁ። አሁን አፖስትል በጣም እሺ፣ ችግር የለም። አፖስትል ሌላ ቦታም ሳየው የተረጋጋ ነው፣ ግን በማር ነው። አገኒ ከይቅርታ ጋር ችግር የለም። በቃ ጠይቁኝ። ያባን ነገር ማውራት ይቻላል። ለምሳሌ በመጽሐፍ ቅዱስ ላይ ስለ ማቴዎስ ስለ ዘሬ ሊዘራው አይደለም፣ ስለ አዲሱ ዘር እንነጋገር ዛሬ። እኔ የምፈልገው እኛ ከእግዚአብሔር የወሰድነው ቆይ አፖስትል ልጠይቅህ፣ አፖስትልዬ ከእግዚአብሔር የወሰድነው መንፈስ የሚኮራፕት የሚሆን አይደለም። ድህነት ይቀጥላል አይቀጥልም ስትሉ ኮራፕት ዘር ስላልወሰድን ብዬ ርዕሱን ያንን አድርጌ ማውራት ፈልጋለሁ። ከማይጠፋ ዘር ነው የተወለድ ነው። እዚህ ጋር ጋውሪያ ችግር የለውም። ይኸው እኔ ያለው መዳን የወሰድነው መዳን አንድ እግዚአብሔር የዘላለም ህይወት ሰጥቶናል። ከሰጠን በኋላ በእኛ ችግር ምክንያት ልናጣው እንችላለን፣ አንችልም። ኦኬ በቃ ገነት ይጠፋል አይጠፋም? ኦኬ ስንት ሰው ነው ይጠፋል? ልናጣ እንችላለን፣ አንችልም። ሊጠፋብን ይችላል፣ አንችልም። በቃ ይሄን ይዤ መከራከር ፈልጋለሁ ከአፖስትል ጋር። እስቲ ይጠፋል የሚል አንዳንድ ይጠፋል ሁሉም ይጠፋል ነው የሚሉት ኦርቶዶክሶች። ምን ሆነሽ ነው? ይጠፋል ነው የሚሉት ኦርቶዶክሶች። ከአፖስትል ጋር ግን በቁጥር ደህንነቴ ላጣ እችላለሁ የሚል ሁለት ዝጊ። ቤቲ እባክሽ ገኒ ከነገ ከተቀጠልሽ ኦኬ፣ ከነገ ትወያያለሽ። በቃ በጣም ጥሩ። ስለዚህ መሀል ላይ ቤቲ ከፍተሽ ተብሎክ ነው የማስወጣሽ። እንዳትከፍች በስርዓት ከኔ ጋር የሚወያይ ይወያያል በስርዓት። በብሎክ ነው ማስወጣሽ? ይዞ መወያየት አለበት ማለት ነው። ማንም ሰው በብሎክ ማስወጣሻለሁ ያልከው እኔ ራሴ እወጣለሁ። እሺ አንተ ካልወጣ እንዲያው በቃ እንትን ሞደሬ ስለሆንክ ነው ወጣለሽ። አይ አይደለም፣ ቆይ አይደለም፣ እኔ ስልክ ገብቶብኝ አንዴ። ቆይ ምን ተፈጠረ? አስወጣሻለሁ ምናምን ይላል እንዴ? ስርዓት የሌለው አይ አይደለም። ቆይ ሁላችሁም እንትን አድርጉ፣ እኔ ወይ ልዝጋው በጠዋቱ በቃ ማውራት ይቻላል? ይቻላል። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እንዴት ነው አለን? ከታች ሆኜ በጣም እየታዘብኩ ነበርና
ሁላችንም ለእግዚአብሔር ወገነን ይሆን የምንሰዳደበው? ግራ ገባኝ። አንዳችን አንዳችንን በመስደብ እውነት አይገለጥም እና የሀሳብ ልዩነትን የእውቀት ልዩነትን በእውቀት መሞገት ይሻላል። የኦርቶዶክስ ቤተ እምነትም ሆነ የኛ የወንጌል አማኞች ማለት ነው። እና ቅድም ኤርሚያስን ባልከው ነገር በጣም ታዝቤያለሁ። ወንድማችን ኤርሚያስ የሉተር ነው እንዲህ ነው ስትል ብዙዎቻችንን ዲስሪስፔክት እያደረክ ነው። እና በጣም ብዙ ቅድም ገነት እያለች እንደነበረው በጣም ብዙ ተከታይ ያለው እምነት ነው እና አክብረህን እኛ ስላሴ እያልን የሉተር ልትለን አትችልም። ኢየሱስ እያልን ቆይ ኤርሚዬ ልጨርስ። አይ ልጨርስ፣ ችግር የለም። እሷ ጠንቆይስ እያለች ለምን አትናገሪያትም? እኮ እሺ፣ ወደ እሷም እመጣለሁ ኤርሚዬ፣ ወደ እሷም እመጣለሁ። እኔ አይ አስጨርሳትና ለእሷም ጭምር ይሆናል እኮ ምናልባት ሀሳብ የምትሰጠው አስጨርሳት። እኔ ሁለታችሁንም ለመናገር ነው የገባሁትና እኛ የስላሴ አማኝ የሉተር ትምህርት አይደለም፣ የእግዚአብሔር ቃል ነው። እኛ በስላሴ ነው የምናምነው የወንጌል አማኞች እና በኢየሱስ ሞትና ትንሣኤ የዘላለም ሕይወት ኢየሱስን የሰጠን ብለን ነው የምናምነው። እና እንዴት ነው የሉተር የሚሆነው? በእግዚአብሔር ቃል እየሞገትናችሁ እንዴት የሉተር እምነት ይሆናል ነው ኤርሚዬ። እና ከሽንት ቤት ከምናምኑ አሁን በዚህ ዘመን እንዴት ነው ሰው በዚህ ደረጃ የሚያወራው? እና በጣም ነው እያፈርኩ ያለሁት በእናንተ ሜቢ ሁላችንም ከሰላሳ ዓመት በላይ እንሆናለን እዚህ ያለ ነው። እና በጣም ያሳፍራል። ለእግዚአብሔር ነው እንደዚህ ተወግኖ ስድቡ አልገባኝም። አንደኛው ገኒም ቢሆን እኛ ብንነካም ስሜታዊ መሆን የለብንም። ማናችንም ለእግዚአብሔር ልንወግንለት አንችልም። የሰው ቁጣ የእግዚአብሔርን ቤት ስለማይሰራ በፍቅር መመለስ የምንችለውን እንመልሳለን እሱ የፈለገውን ቢል እና ስለዚህ አሁን ልል የፈለግኩት በሲሳይ የሆነ ርዕስ ስጠንና አንተ ነህ የቤቱ ባለቤት፣ እኛ አይደለም ርዕስ ልንመርጥ ልምንችለው ርዕስ ምረጥና ዲቤት ማድረግ የምንችል ከሆነ መወያየት የምንችል ከሆነ ይቻላል። ሲኦ በጨዋነት እናውራ። ምን የሚያሰዳድበን ነገር የለም። አንድ የሚያደርገን ነገር ስለሚኖር ቴንክ ዩ። እሺ ይቀጥላል። እኔ አሁን ለምሳሌ ሰው ማንኛውም ሰው በጨዋነት ደንብ እንደዚህ ሀሳቡን ሲሰጥ አንደኛ ኢንትራፕት አላደርግም፣ ሳይሳደብ ማንኛውም ሰው ሲናገር ጣልቃ አልገባበትም። እና በዛ እኔንም በዛ ተረዱኝ። ኤርሚን በጨዋነት ደንብ ያጠፋው ነገር ካለ ይቅርታ ጠይቅ። ገነትም ያጠፋችው ነገር አለ ይቅርታ ጠይቂ። እሺ እኔ ሲጀምር በመጀመሪያ ምንም የተናገሩት ነገር ሲቀጥል እኔ መጀመሪያ የተሳደበችው ገነት ናት። ኦርቶዶክስ ጠዋት ምንድነው ጠዋት አምላኪያን ጠንቋይ ምናምን ብለህ የተሳደበችው እሷ ነች። ሲጀመር አንቺ መተሽ ጃጃ አታርጊ። መጀመር ግን እሷ ነው መጀመር የተሳደበችው። በራሷ ልክ መመለስ ያለብን ያልኩት እኔ ሲጀመር እንደዚህ ሁሉም ኦርቶዶክስ እንደዚህ ብላ ነው የተሳደበችው እሷ። እኔ ግን የሰደብኩት ሉተር ሽንት ቤት ራሱ የሉተር ሽንት ቤት ውስጥ የተገለጠለት ነው እንጂ ያልኩት እንጂ ሌላ የተሰደብኩት የተጻፈውን የተናገር ነው አምስቱ ሰሎት የተገለጠለ ሽንት ቤት ሆኖ ነው ያልኩት እንጂ እኔ እንደዚህ ነው እንደዛ ነው አላልኩም። እምነታችሁ የመጣው ከሉተር ነው። በቃ ምን አምስቱ ሰዎች ያመጣው ሉተር ነው። እንደዛ ብዬ ነው የተናገርኩት እንጂ ሌላ ትርፍ ቃል ሲጀምር አልተናገርኩም። በእሷ ልክ መናገር ስላለብኝ ነው እንጂ ሲጀምር እኔ ሌላውን ጀጅ ለማድረግ ምናምን አይደለም። አንቺ በመጀመሪያ ሲጀምር አልነበርሽም። ገብቶሻል? ከስር እሷ ነበር እንደፈለገች ስትሳደብ የነበረችው እኛን። ገብቶሻል? አንቺ ለራስሽ እንትን እያረግሽ ለእኛ እንትን ምናምን ማለት ምናምን አይገባም ሲጀመር። ገብቶሻል? መጀመሪያ እንዴት እንደረገጠችን እኛ ነው የምናውቀው። እየሰደበችን እኔ ዝም ብያት እንዴ? በራሷ ልክ ሲመጣበት ነው አይተሻለ። አንቺ ተሰማሽ ሉተር ሽንት ቤት ቁጭ ብሎ ነው የመሰረቱት ስልሽ ተሰማሽ። እሷ ግን እኛ ጠንቋይ ነው ስትለኝ ግን ምንም አላለ፣ ምንም አልተሰማሽ። ገብቶሻል? የትኛው ነው ዋናው እንትኑ? ስለዛ በራሳችሁ ልክ ሲመጣባችሁ ነው የሚገባችሁ፣ ያለበዛ ግን አይገባችሁም። ስለዛ በራሳችሁ ልክ እንናገራለን። በስርዓት የምታወሩ ከሆነ እናወራለን። መጀመሪያ የጀመረችው እሷ ሲሳይም ነበረ። መጀመሪያ የጀመረችው እሷ ናት፣ እኛ አይደለንም። ስለዛ እሷ እንደው እኛን እኮ እንትን ያለችን እኮ ባለዋልንበት። ግን ይሄ እውነት የሆነ ነገር እኮ ነው። ሉተር ሽንት ቤት ነው እምነቱን የመሰረተው አምስቱ ሰዎች ይሸጥለት። ኤርሚዬ፣ እሺ አሁን እኔ ምንድን ነው የምጠይቅ፣ እኛ ሉተርን ስንቀበል በጨዋነት ነው ማውራ፣ በአክብሮት። ምክንያቱም ምንም ዲስሪስፔክት አያስፈልግም። ዲስሪስፔክሽን እዚህ ጋር አንተ ወንድሜ ነህ፣ አንተ ማትረፍ ነው የምፈልገው። ሶ አሁን እኔ ሉተር ከሽንት ቤት ተቀበለ ምናምን ስትለኝ እኔ ማቀው የእግዚአብሔርን ቃል እንደተቀበልኩ ነው። እኔ የወንጌል አማኝ ነኝ እና ስለ ስላሴ አስተምሮ ሉተር ሰጠን ወይ? እኔ አሁን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስማምን አለው።
እግዚአብሔር ብቻ እንዳለ አምናለሁ። ኢየሱስ ክርስቶስ ለኃጢአቴ እንደሞተ ከሙታንም እንደተነሳ ደግሞም ሊፈርድ እንደሚመጣ አምናለሁ። በስሙ የኃጢአት ስርየት እንዳለ አምናለሁ። ኤርሚዬ፣ እና ይሄ የሉተር ትምህርት ነው ብለህ አንተ ታስባለህ? እኛ ሉተር ያልነው አምስቱ ሶላዎች ያልከውን ነገር አውቃለሁ። ጸጋ ብቻ ስንል ከመጽሐፍ ቅዱስ ላይ ጥቅስ አንስተን ነው አይደል? እኛ አባቶችን ስንቀበል እኮ ከእግዚአብሔር ቃል አመዛዘን ልክ ናቸው የምንላቸውን ነው የምንቀበለው እንጂ መጽሐፍ ቅዱሱን የሰጠን ሉተር አይደለም። ሉተርን የተቀበልነው ግን እንደ እግዚአብሔር ቃል ልክ የሆነ ነገር እንዳለው መዝነን ነው። እናንተ አባቶች እንደምትቀበሉ አይደለም ኤርሚዬ፣ እኛ አባቶች የምንቀበለው እኛ እንደ እግዚአብሔር ቃል መዝነን ነው። ልክ ናቸው ስንል ነው የምንቀበላቸው። እኛ የእግዚአብሔር ቃል ይቀድማል የምንል አይደለን እምነቱ ላይ አይደለ? አፖስቶሊክ ሰክሴሽን አይደለም የሚቀድመው። እኛ የሚቀድመው የምንለው እምነት ነው፣ የእግዚአብሔር ቃል ነው አይደል? ስለዚህ ስለዚህ ምን ልፈልጌ ነው? የስላሴ አስተምሮ የሉተር ነው ንገረኝ አባ። ኦኬ ወረደ። እኔ ያለው እስቲ አምስቱ ሶላዎችን ከሉተር ውጭ ያስተማረ መጽሐፍ ቅዱስ ላይ ማሳይ። ጸጋ ብቻ፣ እምነት ብቻ። ቢኒያም ስሜል አንዴ ለምን አትታገስም ወንድማል? ማን ነው ያወራኛ? አይ የሉተር ትምህርት አይደለም ቢኒ። አይደለማ ማርታን ትጨርሳ። ኤርሚ ከታች ከሆነ ይሰማል እኮ። ትጨርስና ከዛ በኋላ ሀሳብ ትሰጣላችሁ። አዎ እኔ መጀመሪያ ኤርሚ ይመልስልኝ ነው፣ ምክንያቱም ሀሳቡን ማስተካከል ስላለበት። ይሄንን ቢኒያም ቆይ፣ ቢኒያም ወንድሜ ቆይና፣ ቢኒያም መሰለኝ የምታወራኝ አይደል? ኤርሚያስ ከመጣ እኔ እሱ ይመልስልኝ፣ ካልመጣ ከአንተ ጋር ማውራት ይቻላል። ግን የት አለ ሜቢ? አዎ ኤርሚያስ አንተ ራሱ ቆይ ቢኒያም ቆይ፣ ከእሱ ጋር ልጨርስ። ቢኒ አውራ ከፈለግ ቢኒ ማውራት ይችላል። ሲጀመር ልሽ አይ አንተ ያንተን አመለካከት ማስተካከል ስለፈለግኩ ነውና ጥያቄ ነግርሻለሁ። ጥያቄ ልጠይቅ ኤርሚዬ፣ ቆይ ከአምስቱ ሶላዎች በፊት ነገር ያስተምራል አንዴ ቢኒ ሚት አድርገው እንደዚህ ቢኒ ሚት አድርገው ከኤርሚ ጋር ትጨርሰሽ። ኦኬ ኤርሚ አልኩ። እኛ የወንጌል አማኞች በስላሴ ነው የምናምነው፣ በአብ ወልድ በመንፈስ ቅዱስ ነው የምናምነው። ሁለተኛ በክርስቶስ ደግሞ አዳኝነት እኮ በጣም በሞቱ አዳኝነት የሉተር ትምህርት ነው። ሲሲ እኔ ላውራት አምስቱ ሶላዎች እስቲ መጽሐፍ ቅዱስ ላይ ያሳየ። አምስቱን ሶላዎች የጠየቅኩም ብቻ ትጠይቀዋለች፣ ስለሌላ ያወራል። ስለ ስላሴ ነው የጠየቀች እኮ እሷ። እሱ ኤርሚያስ ስለ ስላሴ አላወራም እኮ። ኤርሚያስ ስለ ስላሴ አላወራም። ኤርሚያስ ቢኒ ትቀጥላለ። ቆይ እኔ ሲጀመር ያወራሁት አምስቱ ሰዎች ሉተርን የመሰረተው ነው እንጂ ያልኩሽ ስላሴ ምናምን አይደለም። ሲጀመር አምስቱ ሰዎች የሚል ስላሴ ውስጥ አለ? ኤርሚ ጠይቅ፣ ኤርሚ ጋር ነበር። አምስቱ ሰዎች ሉተርን የመሰረተው ነው ያልኩሽ። ቢኒ ቀጥል ከፈለግ፣ አንተ ማውራት ከፈለግ በቃ እኔ ችግር የለም። እሱ ያወራ ከቢኒያም ጋር ከፈለግ። ምን ነው ማርካ ኔትወርክ ያዝ። ጥያቄውን ሽፍት ለማድረግ ጥያቄውን ሽፍት ለማድረግ ስለፈለገች አንተ ምንድን ነው ቢኒ? እሺ ልታወራኝ በጣም ስለፈለግ ካወራኝ። እሺ ምንድን ነው ጥያቄ? እኔ የምጠይቀሃለው ድምፄ ይሰማል? ኤርሚያስ ያለሽ ይሰማል። ኤርሚያስ ያለሽ ሉተር የመሰረተ ያለሽ አምስቱ ሶላዎች ነው። አምስቱ ሶላዎችን ቃል በቃል ከሉተር ውጪ ቃል በቃል መጽሐፍ ቅዱስ ሊያሳይ መጀመሪያ ላሳይ የምፈልገው አምስቱ ሶላዎች እኛ እምነት ብቻ ስንል በመጽሐፍ ቅዱስ በምን ያህል እየተደገፈ እንደሆነ በጥቅስ በአዱን ጠብቀን እያወራን ይሻላል። ጸጋ ብቻም ስንል ቃሉን ጠብቀን አይደል? አምልኮ ለእግዚአብሔር ብቻ አይደል? እነዚህ ሶላዎችን ስንናገር ከመጽሐፍ ቅዱስ ነው እያወጣን የምንናገረው። ስለዚህ መጀመሪያ እምነት ብቻ የሚለውን ነገር አንስተን መወይ ሰፊ ስለሆነ እነዛን ሶላዎች ከማንሳት አንዱን ሶላ አንስተን እናውራ። ለምሳሌ እኔ እኛ የወንጌል አማኞች እምነት ነው ለሰው ልጅ እምነት ያጸድቃል፣ ያመነ ይድናል። የዳነ ሰው ይሰራል እንጂ ስራ ለድነት አያስፈልግም ብለን ነው የምናምነው። ሶ
እምነት ለደህነታችን በቂ ነው ብለን እናስባለን። ይሄንን ከመረጃ ጋር ማውራት እንችላለን። አንተም ጥቅስ እየጠቀስክ እኔም ጥቅስ እየጠቀስኩኝ ዲስከስ ማድረግ እንችላለን። ቢኒያም አይሻለም? ኦኬ፣ እሺ፣ ችግር የለውም። ወደ አንድ በአንድ ከሄድሽ ደግሞ እምነት ብቻ የሚለው የሉተር ትምህርት ነው። ይሄ የሉተር ትምህርትን ደግሞ አንቺ ከመጽሐፍ ቅዱስ ውስጥ ታስረጅኝ ብቻ ብሎ ነው የዘጋው። ለምሳሌ ዳቦ ምግብ ነው ማለት እና ዳቦ ብቻ ምግብ ነው ማለት በጣም የተለያዩ ነገሮች ናቸው። ገብቶሻል? ዳቦ ምግብ ነው ማለት ሌላም ምግብ ሊኖር ይችላል፣ ሌላም ምግብ አለ ማለት ነው። ዳቦ ብቻ ነው ምግብ ማለት ደግሞ ከዛ ውጪ ሌላ ነገሮች ምግብ አይደሉም ማለት ነው። እምነት ያድናል ከተባለ ኦ ያድናል፣ ኦርቶዶክስ ማውታ ያድናል ትላለች። እምነት ብቻ ያድናል ከተባለ ከእምነት ውጪ ሌላ የሚያድን ነገር የለም ማለት ነው። ይሄ ነው። ስለዛ ነው እኛ እምነት አያድንም እያልን አይደለም፣ ግን ብቻ ተብሎ የተጻፈ ነገር የለም። እሺ ቢኒዬ፣ ጥያቄ ልጠይቅና። አዎ እሺ፣ ኢትስ ኦኬ። እኔ እምነት ብቻ ያልኩበትን ሀሳብ ከመጽሐፍ ቅዱስ መረጃ፣ በመጽሐፍ ቅዱሱ ማውራት ስላለብን ከዛ አውጥተን ዲስከስ እናደርጋለን። ግን እኔ አንድ ጥያቄ ልጠይቅ፣ ለመዳን ምን ያስፈልገኛል? ለምሳሌ በምን እድናለሁ? በእናንተ ቤተ እምነት ትምህርት? ኦኬ፣ በእኛ ቤተ እምነት ትምህርት፣ በእኛ ቤተ እምነት ትምህርት የግላችን ትምህርት የለንም። እኛ የመጽሐፍ ቅዱስ ትምህርት ነው ያለን። መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው ቃል አለ። በሱ ቃል ነው እኛ የምንመራው። ምን አለ? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታችን ቃል በቃል ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ አለ። እኛ ኦርቶዶክሳውያን ደግሞ አሜን ብለን ተቀብለን ያንን ተግባራዊ እናደርገዋለን። ኦኬ፣ ስለዚህ እሺ፣ አንድ ሰው አምኖ ከተጠመቀ ይድናል። አመንኩ፣ ከዛ ተጠመቅኩ፣ እሱንም በማድረጌ መዳን እችላለሁ። ብቻ ተብሎ አልተዘጋም በዮሐንስ ወንጌል ምዕራፍ። ሌላስ ምን ያስፈልገኛል? ኦኬ፣ እነሱን መንገዶቹን እንድትነግረኝ ነው። አሁን አመንኩኝ፣ ሳምንት ስታሚያፍድኝ ማልሽኝ። ቆይ ቢኒዬ፣ ጥያቄን በደንብ ግልጽ ላድርግልህ ብዬ ነው። አመንኩኝ። ካመንሽ ብቻውን አትድኝም፣ እምነት ብቻውን አይሆንም፣ መጠመቅ አለብሽ አልከኝ። ይሰማል አይደል? ኔትወርክ አንዳንዴ ዊክ ይሆናል መሰለኝ። እሺ ተጠመቅኩ፣ በማመኔም በመጠመቄም አልድንም። ስለዚህ ሌላስ ምን ያስፈልገኛል ለመዳን? በጣም ጥሩ። ለመዳን የሚያስፈልገው ነገር ሰው ያምናል፣ ከዛ ይጠመቃል ጌታችን እንዳለው፣ ከዛ ቅዱስ ስጋውና ክቡር ደግሞ ሲበላ የዛ ሰዓት ይድናል ማለት ነው። ኦኬ፣ እሱንም ቅዱስ ስጋውን ሲበላ ይድናል ማለት ነው። ሶስቱን በማድረጉ አንድ ሰው መዳን ይችላል። አመነ፣ ተጠመቀ፣ ስጋና ወሰደ ይድናል። ቢኒ ይቅርታ፣ ግዴለሽ አንድ ነው። ይቅርታ፣ እንዴት አደራችሁ? እንዴት ዋላችሁ? በያላችሁበት አንድ የሚያሳርፈን የመጽሐፍ ቅዱስ ክፍል አለ። ቢኒ እየነገረኝ ቆይ፣ ሶስቱ አይነጣጠሉ። ግዴለሽም፣ ሶስቱ አይነጣጠሉ። ፕሊስ ተቀምጫለሁ። ለቢኒም አንድ አዳምጪ። ለቢኒም አውቄ ነው ቅድሜ የሰጠሁት ቀድመዋለሁ። ቢኒንም የኔ ውድህት አንድ ጊዜ አዳምጪ። ሶስቱ አይነት አይደለም። ቢኒያምን ልጠይቀው፣ እኔ ስለ ደህንነት አልጠየቁትም፣ አልጨረስኩም። ስለዚህ ቆይ፣ ይሄ ዲስተርብ በማድረግ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 6 ሲሳይ ያንብብልን። ሶስቱ አይደለም። ጥያቄን አልጨረስኩም እና ከዛ በኋላ እሺ፣ ቀጥይ። እሺ ስለዚህ ሰው አመነ፣ ተጠመቀ፣ ቁርባን ወሰደ ወይም ስጋና ደሙን ከወሰደ ይድናል። እነዚህን ሶስት ነገሮች በማድረጉ ይድናል። ግን በዚህ ብቻ ተብሎ ደግሞ አልተጻፈም። እሺ ብቻ ነው ማለት ነው። እሺ ሌላ አራተኛው ደግሞ ምንድን ነው? ይሰማላል። ኦኬ አሁንስ ቢኒ ቆይ፣ ይኸውልሽ ኔትወርክሽ ጥሩ አይደለም። አሁን ያዚ ጨዋታ አንቺው የልጅ ጨዋታ ነው እያወራን ያለ ነው። ኖ ስለ ደግነት ነው እያወራን ያለ ነው። የልጅ ጨዋታ አትበላት አይባልም። መጨረሻ ላይ ትላለች። ችግር የለም ተዋት። ቆይ ቢኒ
እኔ በጣም በአክብሮት ነው የማወራው። ይሄ እኮ የሀሳብ ልዩነታችንን በእውቀት ብለን የገባንበት ነው እና እኔ የመዳኑን መንገድ ብዛቱን አይነቱንም ለማወቅ ፈልጌ ነው እና ሰው ተጠመቀ፣ አመነ፣ አልዳንም፣ ስጋና ደሙን ወሰደ፣ አልዳንም፣ አራተኛው ምንድን ነው ቢኒ እያልኩት ነው። ንገረኝ። እዛ ላለም አምስተኛ ብዬ እኮ አላስቀመጥኩልሽ ሰው ለመዳን እኔ ቁጥሩን ጅስ አድምጪኝ እንደ ኒቆዲሞስ አትጠይቂ። እኔ ጠየቅኩ። አድምጪኝ። እነዚህን ሰው አንድ ሰው ወደ ቤተ ክርስቲያን ሲመጣ እነዚህን ያደርጋል፣ ይድናል። ይድናል የሚባለው ከአዳማዊነት ማንነት ወደ ክርስቶሳዊ ማንነት ይመጣል ማለት ነው። በቃ ዳነ ማለት ነው። ያንን የአዳማዊ ማንነት ይተውና ወደ ክርስቶሳዊ ማንነት ይመጣል። ከዛስ በቃ ከዛነት ከዛ ኃጢአት ከዛ በደል ዳነ ማለት ነው። ከዳነ በኋላ ምን ያደርጋል ሲባል ይመላለሳል። በሕይወቱ ሲመላለስ መልካም ስራ በመስራት በጎ ነገር በመስራት ልክ እንደ ጳውሎስ ድነቱን ይፈጽማል ማለት ነው። ድነታችሁን ፈጽሙ እንዳለው ቅዱስ ጳውሎስ በቃ ድነታችንን እየፈጸምን በመጨረሻ ሰዓት በጉ ፊት እንቀርባለን። እዛ ሰዓት ደግሞ ማንነታችን ታይቶ ደግሞ ወይ ወደ ገነት ወይ ወደ ሲኦል እንጣላለን። ኦኬ ሶሪ፣ ሚት ነኝ ለካ እኔ። አሁን ምንድነው ሀሳቤ፣ ወደ እናንተ ቤተ እምነት መጥቶ ለመዳን ወይም መዳን የፈለገን ሰው ምንድን ነው የምትሉት እናንተ? ለመዳን ይሄ ሰውዬ ምን ያደርግ? አሁን ለምሳሌ አመነ። እኔ መቼስ ክርስቶስ ሞቶልኛል ብዬ እንትን ሌዝቢያን ብሆን ወይንም ደግሞ ጋለሞታ ብሆን እድናለሁ ወይ? ነው አልድንም። ምክንያቱም እግዚአብሔር የእኛንም ስነ ምግባር ያያል። ስለዚህ በማመን ምንድን ነው ያገኘኸው? ምንድን ነው ስታምን ምንድን ነው የሆነልህ? ሀሳብ ትንሽ ክሊር ስላልሆነ አሁን በክርስቶስ ኢየሱስ አንድ ሰው ሲያምን ምን ያገኛል? ሲያምን ብቻ ሳይሆን አምኖ ሲጠመቅ ልጅነትን ያገኛል አልኩሽ። ኦኬ፣ ቅድም የጠየኳቸው ነገሮች ይሄንን ነበሩ። ሰው ሲያምን ምንም አያገኝም፣ መጠመቅ አለበት። እሺ፣ ሲጠመቅ ስል ደግሞ አይ ስጋና ደሙን መውሰድ አለበት። ኦኬ፣ እሱን ወስዶ ይድናል ስልህ ኖ፣ ገና ደግሞ መልካም ስራ ይጠበቅበታል አልከኝ። ይድናል ብያለሁ። ይድናል አልኩሽ። ከስር ያሉት እየሰሙ ስለሆነ ይድናል አልኩሽ። ሚድነው ግን ከአዳማዊ ማንነት ወደ ክርስቶሳዊ ማንነት ነው። ከነበረበት ኃጢአት አሁን አዲስ ሰው ይሆናል ማለት ነው። ከዛ አዲስ ሰው ሆኖ ክርስቶሳዊ ሆኖ ይመላለሳል። ክርስቶስን ለብሰን ማለት ነው እንመላለሳለን ማለት ነው። ሲያምን ነው ክርስቶስን የሚለብሰው። ሲጠመቅ ነው ክርስቶስን የሚለብሰው። ስለዚህ ክርስቶስን ከለበሰ መዳን አለበታ። ከሞተ የእግዚአብሔር መንግስት መውረስ አለ። ቢኒዬ ይቅርታ። እሺ በቃ መዛጋ አይደለም። ይሄ ጥያቄ እየጠየቁ ነው። ስለ ደህንነት ነው እያወራን ያለ ነው። መዳን የበጉ ነው። አንድ ደግሞ ይጠይቀኝ። እኔ ከቢኒ ጋር ብቻ ዲስከስ ላደርግ ማለት ነው። አንድ ሰው ለመዳን እናንተ ቤት ምን ማድረግ አለበት? ማመን አለበት። ማመን ብቻ ወይስ? አዎ፣ ሰው በኢየሱስ ክርስቶስ የተሰራለትን ስራ ማመንና መቀበል አለበት። ብቻ ነው ያልኩሽ እንጂ ተንትኝልኝ አላልኩሽ። ማመን ብቻ። አዎ፣ እምነት ነው ያለው። መጀመሪያ ያላመነ ምን ይሆናል? አይድንም። የእግዚአብሔርን መንግስት አይወርስም። ምን ወዴት ይገባል? ምን ከ ያላመነ ይፈረድበታል፣ ወደ ሲኦል ይገባል። በአንተ አማርኛ ወይም የዘላለም ፍርድ ያገኘዋል ማለት ነው። በማን አማርኛ? አይ ይድናል፣ እንዲገባህ ማለት ነው። እንትኑን የቃላት እንትኑ ይቅር ቢኒዬ፣ እኔ አሁን ለሱ አይደለም። ይፈረድበታል አልሽኝ አይደለ? አዎ። ያላመነ በጣም ጥሩ። ይፈረድበታል። ኦኬ፣ የፕሮቴስታንት አእምሮ ሙማንና ህጻናት ተፈርዶባቸዋል እያልሽኝ ነው? ህጻናት ይኸውልህ፣ መጽሐፍ ቅዱስ ስለ ህጻናት የሚናገረው ኢየሱስ ክርስቶስ ወንጌላት ላይ ስፔሲፊክ፣ አሁን ቦታውም እየፈለግኩ አንተን እያወራው መፈለግ እችላለሁ። እና ህጻናትን አንስቶ እንደ ህጻናት ካልሆናችሁ አይደል
የእግዚአብሔር መንግስት አትወርሱም፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና ብሎ አነሳቸው። ምን ማለት ነው? የህፃናት የእግዚአብሔር መንግስት ይወርሳሉ ብለን ነው በእኛ የወንጌል አማኞች እምነት ማለት ነው። ምክንያቱም ራሱ ኢየሱስ ነው የእግዚአብሔር መንግስት እንደ ህፃናት ላሉ ናት ብሎ የተናገረው። ስለዚህ ህፃናት አመኑም አላመኑም ይድናሉ ነው የምንለው። ሁለተኛ የአይምሮ ህሙማን ስትል ኤክሰፕሽን የምንለው ነገር አለ እኛ ጋር። ምንድን ኤክሰፕሽን? በምንም አይነት ወይ ልትፈርድባቸው ልትጠይቃቸው ስለማትችል ይድናሉ ብለን እናወራለን። ኤክሰፕሽንን እንደ ዶክትሪን አናነሳም። እነሱ ኤክሰፕሽናል ስለሆኑ መልሴ ይሄ ነው። ኦኬ። ስለዚህ እምነት ብቻ አይደለም ያድነው ማለት ነው። ኦኬ። ሌላ ምን ሊያድን ይችላል? ይሄው ሕፃን መሆን ያድናል እያልሽኝ ነው አልኩ። ኤክሰፕሽናል ኬዝን ዶክትሪን አይደለም አይደል? ዶክትሪን በኤክሰፕሽናል አንድ ነገር ስሚ፣ ይኸውልሽ ቆይ እኮ ልመልስልህ የጠየቀው አድምጪኝና ነው የምትመልሺው እንዴ? ዶግማ ወይም ዶክትሪን? አዎ እኮ ይሄንን በደንብ ታች ያለውም ሰው አጥርቶ ቢሰማ ማለት ነው። አድምጪኝ ቆይ እያደም ኦኬ። አዎ ቀጥል በደንብ አድምጪ። ምን አልሽ አሁን? ህፃናት ከሆኑ ክርስቶስ ስለጠራቸው ይድናሉ አለሽ። ኦኬ። ህፃናት እኮ ሰው ናቸው። ኦኬ። አንድ የአእምሮ ሕሙማን ደግሞ ችግር የለም በቃ ይሄ እግዚአብሔር እንትን ነው ሊድን ይችላሉ አለሽ። ስለዚህ ብቻ አይደለም ማለት ነው። እነዚህም ከዳኑ ብቻ አይደለም። ብቻ ብለሽ ግን ዘግተሽው ነበር መጀመሪያ። ብቻ ብለሽ ከዘጋሽው፣ ቆይ ቆይ አድምጪ። ብቻ ብለሽ ከዘጋሽው ማንም ቢሆን አይገባም ማለት ነው። ብቻ ከተባለ እንጂ ያድቃል። ብጭኛ ወዴትም አትሄጂ። ያድናል ከተባለ ግን ደስ የሚል ጥያቄ ነው የጠየከኝ። ኦኬ። ስለዚህ ብቻ ብለሽ የዘጋሽው ምን ልታደርጊው ነው? እነሱ ከዳኑ። ኦኬ። ቅድም ያልኩ ዶግማ የአንድ ቤተክርስቲያን እምነት የሚመሰረተው በኤክሰፕሽናል አይደለም አይደለም። ምክንያቱም እናንተም ቤተ እምነት ውስጥ እንዴት ነው የሚድኑት? አእምሮ ህሙማን ስለ ኤክሰፕሽናል ነው። ዶግማችሁ ላይ ግን መጽሐፍ ቅዱስ እምነት ከመስማት ነው የሚለውን ነው እኛ የምንይዘው አይደለ? ሰው ለመስማት ቆይ ቆይ ስማኝ ቆይ ቆይ ስለ ዶግማ ነው ቆይ እኮ ቶ ችግር የለውም የእናንተንም ስለምሰማ ነው። ግን ለምሳሌ እምነት ከመስማት ነው፣ መስማትን በእግዚአብሔር ቃል አይደለ የሚለው። ሰው ለማመን የመስማት የማቹሪቲ ሌቭል ያስፈልገዋል። እና ካላመነ ካልሰማ አንደርስታንድ ማድረግ ካልቻለ ሰው እንዴት አክሴፕት ያደርጋል? ስለዚህ መጽሐፍ ቅዱሱም ይሄንን ነገር ለሚያገናዝቡ ሰዎችን የተነገረው አደለ? ዶግማው የተመሰረተው ይጨርስልህ። አሁን አንዛዛሹ እንጂ እኮ አልመለሽውም። አላንዛዛውትም ቢኒ። ዶግማው የተመሰረተው በእምነት ስንል ኤክሰፕሽናሎችን ዶግማው ቅድም የሉተር እንደሆነ እኮ ነገርኩሽ እኮ። ዶግማ የሉተር ነው። የሉተርን መጽሐፍ ተፈታተች። አሁን እኔ እየጠየኩሽ ያለው ካልክ እንደሱ ካልክ ዲስሪስፔክት እያደረከኝ እያወራን ነው። አድምጪኝ ያልሽ ለምሳሌ እናንተ ቤት የሚገባው ከአምሳ ዓመት በላይ ነው ብዬ ህግ ብታወጡ እናንተ ቤት ማለት ኖርማል ፋሚሊሽ ቤት ውስጥ ከአምሳ ዓመት በላይ ነው ሊገባ የሚችለው ብቻ ብላችሁ ዘግታችሁታል። ብቻ ከአምሳ ዓመት በላይ ነው የሚገባው። እሺ፣ የሆነ የሀያ ዓመት ወጣት ሲመጣ አይ ይሄማ ጓደኛዬ ስለሆነ ይግባ ነው የሚባለው ወይስ ብቻን ሰርዘሽ ነው እንደገና እንዳዲስ ህግ የምታወጭ? ቅድም ያልኩ ነገር ነው የሚመጣው ማለት ነው። መጽሐፍ ቅዱሳችን ሰው በምን ያምናል? ቆይ አንድ ያስጨርሰኝ። ሰው አንድ ያላመነ ሰው እንዴት ይድናል? አዲስ ኪዳናችን ብሎ የሚያወራው በማመን ይለናል። ሰው በክርስቶስ ኢየሱስ በተሰራው ስራ ሊያምን ይችላል። ታዲያ ኤክሰፕሽናል የምንለው እኮ የአእምሮ ማገናዘብ ችግርን አይተን ነው አይደለ? መጽሐፍ ቅዱስ ለእነዚህስ ምን አድርጓል ብለን ስናስብ ይሄ ዶግማችን ነው። ምንድነው ዶግማችን? ሰው ሲያምን የእግዚአብሔርን መንግስት ይወርሳል። በማን? በክርስቶስ ኢየሱስ። ይሄንን እኛ እናምናለን። ኢየሱስ እንደሞተለት ቀምጦ ይሄንን እኛ እናምናለን። የኃጢአት ስርየት በስሙ እንዳለ ሲያምን አድምጪ። እንደዚህ ብለሽ እኮ ስታወሪ መርት እየመለሽ አይደለም። ኤክሰፕሽናል የሚለውን ግን ገብቶሃል ቢኒ? አድምጪኝ። አዎ አዎ ገብቶኛል እኮ። ስለገባኝ እኮ ኤክሰፕሽናል ማለት በቃ ያና ግን በእግዚአብሔር ቸርነት ሊድን ይችላል እያልሽ ነው አይደለም? ይሰማል። እሺ ቀጥል ቢኒ። ኦኬ። አሁን እየጠየኩሽ ያለሁትን ወደዚህ አትበይልኝ፣ መልሽልኝ እኮ ነው። እኔ አሁን በክርስቶስ የሚያምን ይድናል ወይ ብትይኝ፣ አዎ ይድናል። እኔ
ስለዚህ አንድ ነው አሁን የኔን አንድ ምናወራው ኖሬ ደጋግመሽ አጠይቅኝ በክርስቶስም ያምን ይድናል እኛ ሁላችንም አይድንም አልከኝ ቢኒ ይቀደም ይድናል ወይ ስለ አይድንም ምን ይፈልጋል ስለ ይጠመቅ አልከኝ እኔ ከጥምቀትም በፊት ያለ እምነት ያድናል ይያልኩ ነው አንድ አይደለም ሐሳባችን ልልፈልገኝ አድምጪኝ ቆይ ወደ ሌላ ጥያቄ እንድገባ የገፋፋሽኝ ነው አሁን ይሄንን መልሽልኝ እምነት ብቻ ያልሽውን ነገር ህፃናትን ያላካተተ ያምሩ ሙማንን ያላካተተ ነው ቆይ ያልኩሻለሁት እምነት ያድናል ብለሽ ተናግረሽ ህፃናትን ብትከቺ ያምሩ ሙማንን ብትከቺ ኖርማል ነው በቃ ምክንያቱም እንዳልሽ ይሆናል ይሄ ግን ቀጥታ እየተናገርሽ ያለሽው ምንድነው ብቻ ብለሽ ዘክተሽዋል ለምሳሌ ቀድም ነገርሻለሁ ዳቦ ምግብ ነው ማለት ዳቦ እኮ ምግብ ነው ብለሽ ብትናገሪ እሱ ምሳሌ መሆን አይችልም ቢንዬ ምክንያቱም በደንብ ይችላል አድምጪኝ ለምን በል አድምጪኝ ብቻ ነው የጠየክ ስተትን ያረምኳ እሺ ብቻ ዘግ ነው እሺ አድምጪ ቢንዬ እሺ ጨርስና ወይ አንድ ላይ መልሳለሁ ኦኬ እሺ ብቻ ብለን ዘግተ ነው ከዛ በኋላ ምን ጨማምረው ከሆነ ብቻ እኮ በቃ ፈረሰ ማለት ነው ለምሳሌ እኔ ያ ዳቦ አልኩሽ እኮ ዳቦ ምግብ ነው አልኩኝ ዳቦ ምግብ ነው ማለት ሌላም ነገር ምግብ አለ ማለት ነው ዳቦ ምግብ የዳቦን ምግብነት ነው የመሰከርኩት የዳቦን ምግብነት ነው የመሰከርኩት ቤቲ አንቺም ለማን ነው ስጪ አንድ አንድ እንከፋፈልና አንቺም ምረፊ ቢኒም ይረፍ እኔና ኤርሚያስ እናውራ አይ ቆይ ቢኒን የምጠይቀው ቆይ እኛ ቢኒን የምጠይቀው ነገር ምንድነው ኦኬ ወይ ጥያቄ ተረሳ? አይ እየመቆ ለሱነ በጥያቄ ለመልስ ብዬ ነው አሁን ለምሳሌ አንተ ቅድም ኤክሰፕሽናል ስለ ኤክሰፕሽናል ራሱ አንደርስታንድ ያደረከው ስለል መሰለኝ ነው ዶግማ የአንድ ቤተ ክርስቲያን አስተምሮ በኤክሰፕሽናል አይመሰረትም አይደለ? የኛ ዶግማችን ዋና ትምህርታችን ደንነት በእምነት ነው ግን ኤክሰፕሽናል አለ ኤክሰፕሽናል ዶግማችን አይደለም ኤክሰፕሽናሎች ምንድናቸው ከአይምሮ ጋር በተገናኘ ህፃናትም ከማቹሪቲ ጋር የአይምሮ ህመምተኛም አይደለ የህመሙ ችግር ማመዛዘን ላይ ስለማያመጣቸው ይድናሉ ብለን እናስባለን ግን ዶግማ አይደለም ኤክሰፕሽናል ነው ይያልኩኝ ነው ኤክሰፕሽናል ነው ግን አንተ ብቻ እናንተኮ ጸጋ ብቻ ምንለው ክርክር አይደለ ወይም እምነት ብቻ ጸጋ ብቻ ምን ብቻ ምንላቸው ነገሮች እነዚህን አካትም ሌላ ጥያቄ እየጠየከኝ ስለሆነ ነው ባይዘው እኔ ጠየቅኩሽ ስለ እምነት ብቻ ነው ጠየቅኩሽ እኮ ስለ እምነት እናወራልሽን ጠየቅኩሽ በጣም ቀላል ጥያቄ ነው ጠየቅኩሽ ግን ወይ አንዱን አፍርሽልኝ እኮ ነው ያልኩሽ ወይ ብቻን አፍርሽልኝ ወይ ያንን መልሽልኝ ነው ወይ አይገቡም ነው ማለት ያለብሽ ወይንም ደግሞ ብቻ ነው ማፍረስ ያለብሽ እንጂ 3 ሰዓት ብታወሪያት መልሽልኝ ማለት እሺ አሁን እንዴት እንደማለቅ ሶስተኛ ጊዜ ልደግሞ ስለሆነ ነው ምንድነው ምደግመው ቢኒ አልተውም ምንታደም አሁን ረጅም ስለአወራሽ አይደለም በፍጹም አልተውም ቢኒ ቀጥል ይሰማል አይደል ከሰብ ያለ ሰው ከተመለሰለት እኔ ያው ቢኒ ሰማላ አይደል ነው ሚውት አይደለሁም እኮ አይደል ሚውት ነው ሚውት አድርጊ ሚውት አድርጊ ከዛ ታበራ ያለ ቢኒ ኢሞሽናል አትሁን ምክንያቱም እኔ ኢሞሽናል ሆኛለሁ ሚውት አድርጊውና ቀጥ ያለሽ ቢኒ ይሰማል ቢኒ አለው ቀጥል እንግዲህ እዚህ ጋር ያለ 240 ሰው አው እንግዲህ የኦርቶዶክሳዊ መልስ አቅርባል አንድ ሰው ከጨለማ ወጦ ወደኛ አምነት ሊቀላቀል ቢፈልግ ምን ያደርጋል ምንድነው የምታስተምሩት የሚል ጥያቄ ጠይቃለች መልሰናል እኔ ትንሽ ጨምርበታለሁ አንድ ሰው አረሚ ሊሆን ይችላል እግዚአብሔርን የማያውቅ መጣ ያ ሰው ይማራል ሲማር ግን የመስቀሉን የክርስቶስን ማዳን ስራ ብቻ አይደለም የሚማረው ብቻ የሚባል ነገር የለም በመስቀሉ ላይ ተሰቅሎ ያዳነን ክርስቶስ ኢየሱስ ያለና የነበረ ዳግም የሚመጣ መሆኑን ከባህሪ አባቱ ከአብ ጋር ከባህሪቱ ከመንፈስ ቅዱስ ጋር የዘላለም አምላክ መሆኑን እናስተምራለን ኢየሱስን ብቻ አይደለም ያነሰው እናስተምረው ስላሴን ነው እናስተምረው አብ ወልድ መንፈስ ቅዱስን ነው እናስተምረው ማዳን የባህሪ ገንዘብ የሆነ እግዚአብሔር ለምሳሌ ዮሐንስ 17:5 ላይ አባቴ እስከዛሬ ይሰራል እኔም እሰራለሁ
የሚሰራ የዘላለም አምላክ እንደሆነ የሚያድን የዘላለም አምላክ እንደሆነ ቅዱሳን ነቢያት እጅን ከአርያም ልከ ታደገን አድነን እያሉ ይማጸኑት የነበረ አምላክ እንደሆነ አስጠንቅቀን አስረግጠን እናሳምናለን። ትምህርቱ ይሄ ነው። ሙሉን ትምህርት ነው። አቡ ለመንፈስ ቅዱስ ነው። ኢየሱስን ብቻ የመስቀል ስራ የማዳን ስራ ብቻ አይደለም። ለምን ይሄ የማዳን ስራ ትላንትና እንደ እንግዳ ደራሽ እንደ አፈሳሽ ከተፍ ያለ አይደለም። ለምን ወጣሽ? ከታች ሆነሽ አዳምጪ እሺ። መብትሽ ነው በርግጥ። ስለዚህ አቡ ለመንፈስ ቅዱስ እናስተምራለን። ከሶስቱ ቅዱስ አንዱ ቅዱስ ነው ሊታደገን የመጣው ሊያድነን የመጣው ከሲኦል ልጅ ሊታደገን ከሞት ሊቤዠን የመጣው ኢየሱስ ነው ብለን ገላትያ 4:4 የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደው ሊታደገን የመጣው ኢየሱስን እንሰብክና በአብ በወልድ በመንፈስ ቅዱስም ያ ሰው ለእምነት ሲደርስ እናስጠምቀዋለን፣ እናጠምቀዋለን። በተጠመቀበት ቅስፈት መንፈስ ቅዱስን ይቀበላል። ንስሐ ቅድሚያ ግድ ነው። ወጣት ከሆነ ያ ሰው ሲበድል ስለነበረ ንስሐ ይገባል። ኃጢአቱ በጎን እየተማረ በጎን ንስሐውን ይቀበላል። ቀኖናውን ይጨርስና ለምን የሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ የመንፈስ ቅዱስን ጸጋ ለመቀበል ጥምቀት ስለሚያስፈልግ ንስሐ ስለሚያስፈልግ ጥቅስ ስላለን። ስለዚህ ይሄ ሰው ምን ይሆናል ማለት ነው? ንስሐውን ይገባል፣ ቀኖናውን ይጨርሳል፣ ይጠመቃል፣ ከኃጢአቱ ይነጻል፣ የመንፈስ ቅዱስን ስጦታ ይቀበላል። በተጠመቀበት በዚያው ቅስፈት በቅዱስ ሥጋው በክብር ደግሞ ይታተማል። በቅዱስ ሥጋው በክብር ደግሞ ይታተማል። ተተከለ ይሄ ሰው ከዋና ከመንፈስ ተወለደ ይሄ ሰው ወይ ተወለደች ይቺ ሰው። ከዚህ ቀጥሎ ያለውን እንመጣለን። ይሄ ነው ትክክለኛ የመዳን መንገድ። ይኸው ሶስቱ እንደማይነጣጠሉ ምን ጥምቀት፣ የመንፈስ ቅዱስን ስጦታ መቀበልና ቅዱስ ሥጋው ክቡር ደግሞ ሶስቱ እንደማይነጣጠሉ ሲስ የኔ መጽሐፍ ቅዱስ ክፍል አንድ ሰው እንዲያነብልኝ ይፈልጋሉ። አንደኛ ዮሐንስ ምዕራፍ 6 ምዕራፍ 5 ከቁጥር 6 እስከ 9 ማን ነው የሚያነብልኝ? ያው የእግዚአብሔር ቃል ስለሆነ አንደኛ ዮሐንስ ምዕራፍ 5 ምዕራፍ 5 ከቁጥር 6 ጀምሮ። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። ድምጽ ቢልዬ ድምጽ አይሰማ ነው? አሁን ይሰማል። ኦኬ። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። በውሃና በደም እንጂ በውሃ ብቻ አይደለም፣ መንፈስ እውነት ነውና የሚመሰክረው በመንፈስ ነው። የሚመሰክሩት መንፈሱንና ውሃው ደሙን ሶስቱ ናቸው። ሶስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነው፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። እግዚአብሔር ይስጥልኝ። ይሄ ነው የኔ መጽሐፍ ቅዱስ ክፍል ብቻ ብቻ የምትሉ ሰዎች ተጠቀሙበት። የእግዚአብሔር ቃል ነው። አትዝለሉት፣ አትለፉት። ኢየሱስ ክርስቶስ እኛን ለማዳን የሰጠንን ስጦታ ምንድነው አለ? በውሃ ብቻ አይደለም። እኛ ጥምቀት ብቻውን ያድራል አላልንም። እምነት ብቻም አይባልም። ሶስቱ አይነጣጠሉ። ምን? ውሃ፣ ደም፣ የመንፈስ ቅዱስ ስጦታ መቀበል፣ ልጅ የምንሆነው ዳግም ከውሃና ከመንፈስ ስንወለድ ስለሆነ እነዚህ ሶስቱ አይነጣጠሉም። ስለዚህ አንድ ሰው አምኖ ቅድም እንዳልኳችሁ ጥንቃቄ ያስፈልጋል። የመስቀል ስራ የመስቀል ስራ የመስቀል ስራ ብቻ ከሆነ ኦንሊ ጂሰስ ውስጥ የኦንሊ ጂሰስ እምነት ስለሚሆን የአብ የወልድ የመንፈስ ቅዱስን ማዳን በደንብ አስረግጠን አስተምረን እግዚአብሔር በብዙ ብር በብዙ ጎዳና በብዙ ነቢያት ሲናገር እንደነበረ ኋላም ሁሉን ወራሽ ባደረገው በልጁ ሊታደገን እንደመጣ እንደተናገረን እርሱም የባህሪ አብ የአባቱ የክብር መንጸባረቅ የመልኩ ምሳሌ ሆኖ ሁሉም በስልጣኑ ቃል መደገፉን ኃጢአታችንን በራሱ ያነጻ መሆኑን መስክረንለት ያ ሰው እንዳልኳችሁ ይጠመቃል፣ ንስሐ ግድ ነው፣ የመንፈስ ቅዱስ ስጦታ ይቀበላል። እኔ አላስወጣትም ከስራ አንዳንድ እኛ አላስወጣናት አቱጭ እያልኳት ነው የወጣችሁ። ሲስ ለምን ወጣሽ ነው ያልኳት። እኔ ጨርሻለሁ። ለማንኛውም ሌላ ወንጌል አማኝ ሌሎች መምህራን ሲስዬ፣ እሺ አንድ ደቂቃ ጨምርልኝና ልጠቅልለው። አንዴ ኔትወርክ አስወጥቷት ይሆናል። ሺዝ ባክ። ሌሎችም ወንጌል አማኝ መምህራኖች አሉ። ደግሞ በጣም ስርዓት ያላት ልጅ ናት። በጨዋነት ነው የምታወራው። እኔ ራሱ አመሰግናታለሁ። እሺ ሳሚ ቀጥል። ሳሚ የምትለው ነገር ካለ። ቴንክ ዩ ቴንክ ዩ። እኔ እንኳን የገባሁት በዘበይ ሶሪ፣ እሺ ይቅርታ አድርጉልኝ።
እህታችን ለቢኒያም ልትለው የነበረውን ኤክስፕሌን አድርግ ትንሽ ምናልባት መካከላቸው ይሄ ኤክሰፕሽናል የምትለው ነገር ኤክስፕሌን አድርግለት ለቢኒያም ምን ለማለት እንደፈለገች እስፔሻሊ በኦርቶዶክስ አሁን ለምሳሌ ምን መሰለህ አሁን ለምሳሌ በኦርቶዶክስ እግዚአብሔር ስጋና ደሞን ስጋው ደሞን መቀበል አለብህ ይባላል እና ለምሳሌ አሁን አንድ ሰው ውትድርና ሄዶ ወይም ደግሞ ቤተክርስቲያን መሄድ የማይችል ከሆነ ወይ ደግሞ የሆነ ቦታ ወድቆ ቢገኝ ለምሳሌ ወይም ደግሞ ሆስፒታል ሄዱና አባቶች ለምሳሌ ጸሎት ያደረጉለታል፣ ግን ስጋው ደግሞ ቢወስድ ጥሩ ነበረ፣ ግን አይችልም። ምክንያቱም ኤክሰፕሽናል ሲቹዌሽን ማለት ኖርማሊ ሁሉ ነገር ይደረግና ኤክሰፕሽናል ማለት ከዛ ከኖርማል ሰርከምስታንስ ውስጥ ወጥተህ አንዳንድ ጊዜ የማይቻሉ ሲቹዌሽን ውስጥ ስትገባ ማለት ነው። የዛን ጊዜ መደረግ የሌለበት ታደርጋለህ። ገብቶሃል? ለምሳሌ አሁን እንዳልኩ ላይክ አሁን ሙስሊም ውስጥ ሙስሊም አካባቢ ያለች አንድ ክርስቲያን ብትታመም ንስሐ አባት የላትም እዛ አካባቢ፣ ስጋው ደግሞ መቀበል አትችልም። ምክንያቱም ሳውዲ አረቢያን ያለችው ቤተክርስቲያን የለም፣ ሰራተኛ ናት፣ ግን አሟታል አልጋ ላይ ያለችው እና ካህናት ግን ሄደው ምናልባት ጸሎት ሊያደርጉላት ይችላሉ። እና በኦርቶዶክስ ግን ትድናለች ወይ ብትባል እሷ አይወለ ኤክሰፕሽናል ኬዞች ማለት ላይ እየተቻለ ከሆነ ለምሳሌ እነዚህ ሰዎች አይናቸው በደንብ የሚሰራ በደንብ የሚናገሩ አይምሯቸው ኖርማል የሆኑ ሰዎች ከሆኑ ትክክለኛው ዶግማው ይሰራል። ገባ? ዶግማው የሚጻፈው ሰዎች አንደርስታንድ ለሚያደርጉ ሰዎች ነው። ነገር ግን ኤክሰፕሽናል ሲባል ግን ከዚህ ውጭ ግን ጥቃቅን ነገሮች አሉ ሰዎች ወይም የማይችሏቸው ወይም ደግሞ አንዳንድ ሲቹዌሽኖች የማይገባ በኦርቶዶክስም ስላለ ነው ምለው ያለሁት። ስለዚህ ስጋው ደግሞ መቀበል አለበት አንድ ሰው ለመዳን ይባልና፣ ግን መቀበል ካልቻለ ሰማኛ አንድ ጥያቄ ልጠይቅ። አረዘ አንድ ጥያቄ ልጠይቅ። ይጨርስና ትጠይቋል። እና ከዛ አንድ ጠቅልሎ እንዲመልስ ነው። ጠቅልሎ እንዲመልስና ይጨርስ፣ ችግር የለውም። ይጨርስና ሀሳቡን፣ ምክንያቱም አሁን ገና እሱ ካልጨረሰ ትንጠለጠለ ሀሳብ ስለሚሆን ነው። አይ አንድ ላይ እንዲመልስ ነው ብቻ ተብሎ ዶግማ የተሰራበትን ነገር በኤክሴፕሽናል ኬዝ መዳን ይቻላል ወይ? ብቻ ተብሎ የተሰራበትን ኬዝ ማለት ለምሳሌ አንድ ሰው በክርስቶስ ማመን አለበት ወንጌል ሰምቶ ማመን አለበት ተብሎ ባያምንም ችግር የለውም ብለ በኤክሰፕሽናል ኬዝ አስገባዋለ? አዎ እንዴት ነው መሰለ፣ እነዛ የማያምኑ ሰዎች አንደኛ አንደር ኖርማል ሰዎች ናቸው ወይ ነው። በቀልም ኤክስፕሌን ኤክስፕሌን ታደርግልኩ ሞክራለች። ብቻ የሚሰራው ለማን መሰለ? ለእኔና ለእሷ ነው የሚሰራው። ብቻ ብቻ ተብሎ ደግሞ ላይክ እምነቱን ማመን የማይችሉ አንደርስታንድ ማድረግ የማይችሉ ኮምፕሬንድ ማድረግ የማይችሉ ለምሳሌ ህጻናት ሊሆኑ ይችላሉ፣ የአይምሯቸውን የሚያማቸው ሰዎች ሊሆኑ ይችላሉ። ለእነሱ ነው እኮ ኤክሰፕሽን የሚሰራው እንጂ ለእኔና ለማርካን እኮ ኤክሰፕሽን አይሰራም። ለእኔና ለእሷ ኤክሰፕሽን የሚሰራው ግን ለማይችሉት ነው። ገብተዋል? አሁን ለምሳሌ ፈያታዊ ዘማንና ፈያታዊ ዘጸጋም አሁን በግራና በቀኝ ተሰቅለው ነበር አይደል? አሁን ለምሳሌ እሱ ሰው እሺ አልተጠመቀም፣ ስጋው ደግሞ አልወሰደም። ዋይ ጥምቀት በዛ ሰዓት ለምንድን ነው ከጎኑ ተሰቀለው? አሁን እያነሳ ያለው ነገር ጥምቀት ባልተሰጠበት ቦታ ላይ ነው። ኦኬ፣ ጥምቀት የተሰጠው መቼ ነው? ሳሚ አሁንም የሰው ልጅ ጥምቀት ከሰማኸኝ፣ ቆይ ይኸውልህ እዚህ ጋር ከታችም የሚሰማለ አንድ ጊዜ አልመጠኝ እስከሆን አላወራሁም። በዚህ ይቅርታ ሰላምታ ስላልሰጠ መግባቴ። ግን ጥምቀት የተሰጠው መቼ ነው? ወደ ሚል መቼ ነው? እኔ እያወራሁ ያለው ስለ ጥምቀት አይደለም። ጥምቀት ጥያቄ ምን ነበረ? ጥምቀት የተሰጠው መቼ ነው? ምን ማለት ክርስቶስ ተጠመቀ፣ ከዛ በኋላ ሁላችንም ተጠመቁ። የተሰጠው መቼ ነው የኔ ጥያቄ? አመተ ምህረቱ ነው የምጠይቀኝ? አቤቱ ጌታ ሆይ እያወቅህ ለምን እንትን ትለኛለህ? ጥምቀት የተሰጠው መቼ ነው? አሁን ምን አልክ? አሁን አዳምጠኝ ወንድሜ። ቀይ ምን ላድምጥ? በመካከል ገብተህ አነሳ። ቀይ ይኸውልህ አነሳ ጥያቄ አነሳ። ባሮክ አንዴ ይቅርታ ወንድማችን ሀሳቡን ይጨርስና ቆይ ባሮክ ትቀጥላለህ አለን። ሁላችንም ስላለን የትም አንሄድም እኮ። ግን ወንድማችን ሀሳቡን ይጨርስ። ኤክሰፕሽናል የተባለው ይጨርስና ልክ ነህ ባሮክ ይጨርስና ሀሳቡን፣ ከዛ ይሄ ማለት ልክ አይደለህም ብለህ ደግሞ አንተ ትቀጥላለህ። ምክንያቱም ሁላችንም እዚህ ስላለን ይሄን ሰምተው የሚወጡ ስለሚኖሩ
በዛው ለርሱም እንደርማት ኖ እንደሱ ማለት የለብህም። የሚሳማም ሶስት ሰው ካለም ይበቃል። እሱ አይደለም ማተር የሚያደርገው፣ እሱ ሐሳብ መጨረስ አለበት አይደል ባሩ። ከአንድ ሰው ምን ሊል እንደፈለገ ራሱ አሁን አልገባህም ብጠይቅህ፣ ምክንያቱም ሐሳቡን ስላልጨረሰ አልጨረሰም ሐሳቡን። እኛ ሐሳቡን እንዲጨርስ ባሩ እንፈልጋለን። ስለዚህ ሁላችንም ሚውት አድርገን ሐሳቡን ይጨርስ ወንድማችን። ለቢኒያም አይደል እያወራ ያለ ነው። አንድ ጊዜ አንቺ ሐሳብ ምን ሊል ፈልጎ ነው ንገሪኝ። እኔ ራሴ ልንገርህ እንጂ እሷ ለምጠይቃት ባሮክ ሐሳቡን ይጨርስ ወንድማችን፣ ሐሳቡን ይጨርስና ከዛ በኋላ አንተ የምትጠይቀው ነገር ማንኛውንም ነገር ትጠይቃለህ። እሺ፣ ለማንኛውም አይ እርማት አድርግ ብዬ ቀጥል ወንድማችን። ችግር የለውም። ቴንክ ዩ። መታረም ካለ መልኩ እንታረማለን። ችግር የለውም። ምክንያቱም ኤክሰፕሽናሉ ከመጽሐፍ ቅዱስ ብታስረዳን አሪፍ ነው። ኤክሰፕሽናሉ ከመጽሐፍ ቅዱስ ምክንያቱም ብቻ ብለህ ዘግተ ከዛ በመጽሐፍ ቅዱስ አስረዳ። ብቻ ብለን ዘግተን ከዛ በኋላ ታስረዳን አይደል እንጂ ዝም ብለህ አሁን የራስን የግልን ሀሳብ ነው እያወራ ያለው። ቀጥል። አዎ፣ አይ ኖ ምን አለ መሰለህ፣ እኔ እንዲገባ እኮ ነው ኤክስፕሌን እኮ እያደረገችው ላይ የነበረው ቅድም እንዲገባ ፈልጌ ነው። ምንድን ነው ኢቨን በኦርቶዶክስ ለምሳሌ፣ በኦርቶዶክስ አንድ ሰው ስጋ ወደሙ ሳይቀበል ቢሞት፣ ንሳ ሳይገባ ቢሞት ከዚህ ምድር ቢለይ ያው ሲቪል እንደሚገባ ይታወቃል። ግን ኤክሰፕሽን ሲባል ግን ምንድነው ያ ሰውዬ የማይችልበት ኮንዲሽን ከሆነ ለምሳሌ ንስሐ መግባት የማይችል ከሆነ ስጋው ደግሞ መቀበል የማይችል ከሆነ ኤክሰፕሽናል ኬዝ የሚባሉ አሉ። ገብቷል? እና ዶግማው ለዛ ሰው ላይሰራ ይችላል። ዶግማው ለዛ ሰው ማለት እኛ ቅዱስ ስጋና ክቡር ደግሞ ብቻ አላልማ። አንተ እኮ ብቻ ብለህ ዘግተሃል። እኛው ለምሳሌ ጥምቀት ብቻ አላልንም፣ እምነት ብቻ አላልንም። ብቻ ብለን አልዘጋንም፣ ግን እነሱ ያድናሉ ብለን አንዴ እዚህ ጋር አንተ ግን ብቻ ብለህ ዘግተሃል። ቆይ አንዴ ቢኒ፣ አሁን እሱ ሳሚ እየተናገረ ያለው ሲመስለኝ አሁን ባክ ኤንድ ፎርዙን ወይም በእሷ መካከል ገብቶ ኤክስፕሌን ወይንም የእንትን ዲቤት እያደረገ ሳይሆን ኤክሰፕሽናል የሚለው ትርጉም በእናንተም ጋር በእኛም ጋር ይሄ ነገር አለ። ኤክሰፕሽናል የምትለውን ነገር ማለት ነው። እሷን ነገር ብቻ ሳሚ በእኛ ላይ ማለት እኮ ሲስዬ፣ አዎ ኤክሰፕሽናል በእኛ ላይ አለ። በእኛ ላይ ሰው አውቂያለሁ ስጋና ደም መውሰድ በማይችል ለምሳሌ አለ ያለ ስጋና ደም መውሰድ በማይችል ቀላል እኮ ነው። ሳይጠመቅም ሊድን ይችላል። አምኖ ድንገት የመጠመቅ እድሉን ባያገኝ ቢሞት ሊድን ይችላል። ይሄን ኤክሰፕሽናል ኬዝ እኮ ማለት ሳይጠመቅም ሊድን ይችላል። ስጋው ደሙ ኤክሰፕሽናል ነው የምንለው ማለት እኮ ነው። ይሄኛው ኤክሰፕሽናል እያልን ያለው እኛ ግን ብቻ ብለን አልዘጋነውም ነው ምልክ። አሁን እኛ ብቻ ብለን አልዘጋነውም እንጂ እኛ ጋር እኮ አለ ኤክሰፕሽናል ኬዝ። ለምሳሌ አንድ ሰው አመነ ቅስፈት ወይ ሰማዕትነት ቢቆቆያ እንደ ሙሌ ሰማዕትነት ቢቀበል እኔ በክርስቶስ አምኛለሁ ምናምን ቆይ አይደለም፣ አይ የእኛንና የእሱን ማገናኘት የለበትማ። የእኛ ብቻ ብለን አልዘጋነውም። ቅድም እንደውም እሷ እኮ ወደ አራተኛ ወደ አምስተኛ እኮ ልትሄድ ፈልጋለች። እኛ ብቻ ብለን አልዘጋነውም፣ ምክንያቱም የእግዚአብሔር አጠራር ልዩ ልዩ ስለሆነ ማለት ነው። እኛ በተለያየ መንገድ እግዚአብሔር ሊጠራ ይችላል ብለህ ስለምናምን ብቻ ተብሏል። መጽሐፍ ቅዱስም ብቻ ብሎ አልዘጋውም። ይሄ የሉተር ትምህርት ነው ብቻ ተብላ የሉተር ትምህርት ነው። የሉተርን ትምህርት ለማስጠበቅ ነው የሁሉ መጋጋጥ ውስጥ የተገባው ማለት ነው። የሉተር ትምህርት ነው ቢኒ። አንደኛ ፕሊስ ዊያር እዚህ አሁን ያለን ሰዎች ሁላችንም ቢያንስ ከ25 ዓመት በላይ ነው እድሜያችን። እኔ እንደ ብዙ ጊዜ ደጋግሜ ተናግራለሁ። እንደ መመሪያም እንደ ህግ እንደ ስርዓትም አንድ ሰው ሀሳቡን ተናግሮ እስኪጨርስ ድረስ እንጠብቀው። ከዛ በኋላ እድል የራሳችን ተራ እድል ጠብቀን ቅድም የኔ ነገር የተናገርከው ሮንግ ነው ትክክል አይደለም፣ በዚህ መልኩ ልትታረም ይገባል ብለን ዲፌንድ የማድረግ ስርዓትና ልምድ ቢኖረን ጥሩ ነው። ገና እኔ የሆነን ሀሳብ ስናገር መልሳችሁ ባክፎርዝ የምታደርጉ ከሆነ አንደኛ እኔንም ተረብሹኝ፣ ተናጋሪውንም ሰው ራሱ ተረብሹታላችሁ። ስለዚህ ይሄኛውን ነገር አዚ ካልቸር ብንለምደው ይህን ነገር ብናስተካክል ጥሩ ነው ላለው ሳሚ አልጨረሰም። ሳሚ በየትኛውም ወገን አይደለም ኤክሰፕሽናል የምትለዋን ሊትራል ተርም ዲፊኒሽን እየሰጠ ነው ያለው። በዛ ሳሚን ተረዱትና ከማርካን ጋር እንቀጥላለን። ሳሚ የቀረውን ነገር ጨርሷል።
ሲስዬ ይቅርታና ሲስ ትሰጣለ ለብራዘር። እኔ እኮ ሎጂክ ቀርቶ ለምን መጽሐፍ ቅዱስ ላይ አናወራም? ምን ሎጂኩ አሁን እንትን ባይል የሚለው ቀርቶ መሬት የወረደ እዚህ ያልነው ድነናል ወይ? እንደ ቅዱስ ቃሉ ድነናል ወይ? መጽሐፍ ቅዱስ እንዲህ ይላል፣ ኢየሱስ እንዲህ ይላል፣ ሐዋርያት እንዲህ ብሏል፣ ድነናል የሚለውን መሬት የወረደ ጨዋታ መጫወት እየተቻለ ገና ጦር ሜዳ እንሄዳለን? ይቺ ማምለጫ ነች። ለምን መጽሐፍ ቅዱስ ላይ አድምጠን አንማማርም? ሲስዬ ይሄው ላሶስ ለምን ይሰለቻል? እንትን ባይችል አንባባል። እኔ ስለ ኦርቶዶክስ ብቻ ነው መመስከር ያለብኝ። ኖ ኖ ብራዘር፣ ግድ የለም አባባሌ ገብቷል። እኔ ፕሮቴስታንት አልልም። እኔ በቃ አንተ እኛ ሰዓት ነካ፣ አንተ በራስ መንገድ ሂድና የተነሳው ነገር ድህነት ነው። አንድ ሰው ለመዳን ብቻ እኔ አሁን ቅድም ያነሳው ጥቅስ ላይ በውሃ ብቻ አይደለም አለ። እኛ ጥምቀት ብቻ ያድናል አላልንም። ብቻ የሚለው ትምህርት ጎርፍ የበላው ማን መጽሐፍ ቅዱስ የማያውቀው ነው። ሶስቱ ነገሮች አይነጣጠሉም ይላል መጽሐፍ ቅዱስ። በቃ በተረፈ መሬት የወረደ መጽሐፍ ቅዱሳዊ ባግራውንድ ያለው ወይም ደግሞ ሐዋርያ እንደዚህ ጠቅሰን መማማር እየቻለን ጦር ሜዳና ሎጂክ ውስጥ እስከ መቼ ነው የምንደበቀው? ፕሊዝ ሰውንም አታሰልቹ። ጥሩ እሺ፣ አንድ ካሁን በኋላ ማንም ሳሚን እንዳያቋርጠው፣ ሳሚ ይቀጥል። ቴንክ ዩ። እና ወንድማችን ማን አሁን የተናገርከው ማን ቢኒያም ነው መሰለኝ ስላለው እና ይህን ኤክሴፕሽን እንዲመጣ ያደረገው ቢኒያም ራሱ። ምክንያቱም ስለ ህፃናት ጠይቃት፣ ከዛ ደግሞ አይምሯቸውን ስለታመሙ ሰዎች ሲጠይቃት እነሱ ኤክሴፕሽናል ነው ብላ ልትመልስለት ነበር። ገባ? ለዛ ነው ከእሱ ጥያቄ የመጣ ነው እንጂ ኤክሴፕሽናል የሚለው ውስጥ ልንገባ አይደለም። ሌላው ነገር ደግሞ ምንድን ነው መጽሐፍ ቅዱስ ክርስቶስን በማመን ብቻ እንደሚዳን ልትሰጠው ነበር ኢንፎርሜሽኖች፣ ግን መጨረሻ እሱ ህፃናት እናንተ ላይ ስለገቡ ነው ትንሽ ኮንፊውዝድ የሆኑት እና እሺ እንዴት ነው በእምነት ብቻ እንዴት ይዳናል ብሎ ቢጠይቃት የዛን ጊዜ ዘርዝራ ተነግረዋለች። ግን እሱን አንተ ስጠይቅ ደግሞ ቢኒያም ስንት ጊዜ ነው መዳን እንዴት ነው ምንድነው መጀመሪያ እናምናለን አልካት። እሺ ከዛ ኦልሞስት አራት አምስት ወደፊት እየሄድክ ነበር ብቻ አላላችሁም? እሺ ቴንክ ዩ እንትን አመሰግናለሁ ሳሚ ለሀሳቡም ለአስተያየቱም። ግን ኦልሬዲ ያለው አየር በጣም ደስ ይላል። በጨዋነት ደም ከማርካን ጋር ባሮክ ወጣ እንዴ? አስገባው እንጂ ለምን ወጣ? ያነሳው መጨረሻ ላይ ተጠይቃለ ስላልከኝ ለምን ወጣ? እንዲህ እኮ ተናግሮ እንደሚወጣ ስላልኩኝ ነው እኔ የተናገርኩት የነበረው። አይ ኖ ኖ ኖ ቢኒ፣ የእሱ እኮ ኦልሬዲ ኤክሰፕሽናል በዚህ በእናንተም በእኛም አለ የሚለውን ሀሳብ ብቻ ነው ያነሳው። ግን ነገረ ድነት ላይ ቢኒዬ፣ ነገረ ድነት ላይ ኤክሰፕሽኖችን ትተን ለምሳሌ የወንጌላውያን ነገረ ድነትና የእናንተን ነገረ ድነት የኦርቶዶክስን ነገረ ድነት ዲቤት እናድርግ። አምስት አምስት ደቂቃ ደስታችሁ ቢኒ ልጁን አስገባው። አሁን አውሮቶ የወጣውን አስገባው፣ ከኔ ጋር ያወራ አውሮቶ የወጣውን አስገባውና ብቻ ብሎ ዘግቶ ኤክሰፕሽናል እንዴት እንደሚመጣ ያስረዳን። ብቻ ተብሎ ኤክሰፕሽናሉን ያስረዳን። ለምን እኔ እኮ ተናግሮ እንደሚወጣ ስለማቅ ነው በመሀል የገባሁት እንጂ እንደሚወጣ ከኔ ጋር ያወራ ቢኒ። አንዴ እኔ እናንተ እናወራ። አይ አንዴ ሙሌ አንዴ አይ ቅድም ይኸውልህ እንትን ስትል ነበር ብቻ የሚለውን ነገር ሉተር ነው ያመጣው፣ የሉተር ትምህርት ነው ብለን ለምሳሌ ቢንዬ እናንተ ጋር ኦርቶዶክሶች ጋር ኤክሰፕሽናል የለም አለ ከዋና ለምሳሌ ዶግማ የሆነ የነገረ ድነት ትምህርት አለ አይደለም? ከዶግማው ነገረ ድነት ትምህርት ውጭ ኤክሰፕሽኖች የለም። አኛ ሁለቱ እሱ ሳሚ እያለ ያለው ካቶሊክ ካቶሊክ የኛና እናንተ ደግሞ አንድ አይደለም። የኛና እናንተ አልኩኝ፣ የኛና የሙሌ አንድ አይነት አይደለማ። ሙሌ ብቻ ብሎ ዘግቶታል። እኛ ብቻ ብለን እኮ አልዘጋንም። መጽሐፍ ቅዱስ ብቻ ማይልማ አን ብቻ ያሉት አሁን። ስለዚህ አንተ ላማኞች ወይ አይ ይኸውልህ ቢኒያ አንተ ሚስ ኮንሰፕት እያረክ አሁን አሁን ብቻ ብቻ ብለን ሙሌ መጽሐፍ ቅዱስ የማይልማ እኛ አማኞች አሁን እኮ በአጠቃላይ አሁን ዶግማቲክ በሆነ ነገር ብቻ ስንል ህፃናትንና አይምሮ ህመማንን በማይጨምር መልኩ ነው ብቻ ያልነው። እነሱ ኤክሰፕሽናል ናቸው ካሉ ስለዚህ ከዚህ ከኤክሰፕሽናል ውጭ ያለው ነገርነት ሲሲዬ ምን መሰለ ሲሲዬ አሁን እኔ አንድ አሁን እኛ ብቻ ብለን አልዘጋንም። መጽሐፍ ቅዱስም ብቻ ብሎ አልዘጋም። ኦኬ ሙሌ ብቻ ብሎ ዘግቶ ከዛ በኋላ ኤክሰፕሽናልን ደግሞ መጨመር አይችልም ነው
ለምን ብቻ ተብሎ የተዘጋ ነገር ነው አበቃ እኮ እነሱ የተዘጋ ነገር ላይ ዛጋ መጨመር አይችልም እነሱ ብቻ ሚለውን ነገር ቢኒ ብቻ ሚለውን ነገር አንብበው ምላሽ መስጠት በሚችሉ ሰዎች ሰምቶ ምላሽ በሚመስጠት እሱ እነሱ መረዳት ነው መሞገት አንችልም ይሄ ነገር ብቻ መባሉ በእነሱ ሰዎች ብቻ መሞገት አንችልም መሞገት አይቻልም ኦኬ ለምሳሌ ይወልክ እንትነ ሲሲ የሰማይ ብቻ ተብሎ ከተዘጋ በኋላ ኤክሰፕሽናል ኬዝ በፍጹም ሊሰራ አይችልም ይሰራል ካለን ደግሞ ሙሉ ያስረዳኝ ነው ማለት ኤክሰፕሽናል ኬዝ በፍጹም አልኩኮ በፍጹም አይሰራም ብቻ ብለ ዘግተዋል ሲሳይ መናገር ይቻላል እሺ ቆይ ኤክስፕሌን ነውና የጠየቀው አንዴ እምነት ብቻ አይቢኒያምን አንዴ ልመልስለት አንዴ ብቻ ሲባል አሁንም ኤክስፕሌን አረግላለሁ በደንብ ሻውን በደንብ አዳምጥ መዳን በክርስቶስ በማመን ብቻ ነው በእምነት ብቻ ነው ሲባል መጽሐፍ ቅዱስ ላይ መዳን በእምነት ብቻ ነው የሚል ያቺ ብናቻ አለች ሳይሆን ከክርስቶስ ውጪ ከእምነት በክርስቶስ ከማመን ውጪ ሌላ መዳኛ የለም ማለት ነው ገብቷል እኔ እኮ እንዴት ሁሉም ይጠይቃሉ ብቻ የሚለውን አሳየኝ ፌት አለውን ይላሉ ፌት አለውን መሆኑን እኮ የምታውቀው connect you have to connect the dots እኮ ዳቶችን ኮኔክት አድርገ ነው ግን ገሷት መዳን በክርስቶስ በማመን ብቻ ነው በጥምቀት አትድንም በስጋው ደግሞ በመብላትና በመብላት አትድንም በክርስቶስ ትድናለ ማለት ኢንዳይሬክትሊ ብቻ ማለት ነው መጽሐፍ ቅዱስ ላይ ግን ብቻ የሚለውን ያቺን ብናቻን ፈልገው ቆን ይላል ነገር ግን ሌላ ከሌለ ብቻ ማለት በክርስቶስ ነው ገብቷል ስለዚህ እሱና ኤክሰፕሽናል እንዴት ነው የሚገናኙ ካልከኝ ለምሳሌ አንድ ነገር ልበል እዚህ ውስጥ ያላችሁ በሙሉ እድሜያችሁ ማለት አይናችሁ የሚሰራ እግራችሁ የሚሰራ አይምሯችሁ የሚሰራ በዚህ መንገድ ትሄዳላችሁ ትባላል እሺ በዚህ ኤ ላይ ትሄዳላችሁ ሁላችሁ እግራችሁ የሚሰራ እጃችሁ የሚሰራ ኤ በሚለው በር ላይ ትገባላችሁ ትባላል በቢ ላይ ግን የምትገቡት አይን የሌላችሁ አይነ ስውራን ካላችሁ ወይም ደግሞ አይምሯቸው የማይሰራ ምናምን ካሉ በቢ ላይ ይገባሉ ቢ ነው ኤክሰፕሽን ገባ ማጆሪቲው ግን በኤ ነው የሚገባው ገብቷል ካሁን እንደበር ቁጥራው ለፈልጌ ነው በሩ ሁላችን በኤ ነው የምንገባው ቢ ላይ ግን የሚገቡት ወይ ሲኒየር የሆኑ ሰዎች ወይ መራመድ የማይችሉ ወይ አይን ልበ ብርሃን የሚባሉት ስለማያዩ እንደኛ ትኬት እየቆረጡ መግባት ስለማይችሉ ለእናንተ ዶር ነምበር ቢ ኤክሰፕሽናል ይባላል ማለት ነው ያ ማለት ምንድነው ለማይችሉ ሰዎች ነው ያ እንጂ ለኔና ለአንተ አይደለም ገብቷል ለዛ ነው እንጂ ብቻ የሚባለው ግን መጽሐፍ ቅዱስ ውስጥ አለ ሳይሆን መዳን በክርስቶስ በማመን ነው ሌላ መዳኛ የለም ከተባልክ ብቻ ነው ማለት ነው እንዳልክ ትሪገባ ያንን እንድታስተውለው ይየ ነው እሺ አሁን ገብቷል ኦኬ አይ እንደውም ምሳሌ ሆነ እኮ ቆንጆ አመጣልኝ እኔ ምሳሌ ሆነ ቆንጆ አመጣ ኤና ቢ ነው መግቢያው ማለት ነው ኤና ቢ ያለው መግቢያ ማለት ነው ቆይ በራስ ምሳሌ ልንገርክ ማለት ነው ቆይ አይ እስኮኮ ኤና ቢ ተብሎ ግን በኤ ላይ የሚያልፉ ሰው ኖርማል ሰዎች ናቸው ኦኬ ቢዎች ሰው አይደሉም ነው ቢዎች ሰው አይደሉም እንስሳዎች ናቸው ኖ ትኬት በእጃቸው አይዙም እጄ ይላቸውም ኖ እኔ ትኬት ያዙ አይ እኔ መግቢያውን እንጂ አያያዙን አልጠየቅኩም መግቢያው ግን ቢዎች ሰው አይደሉም ኤዎች ብቻ ናቸው ሰው ኖ ስትገባ ሪኳየርመንት አለው እኮ እምነት የሚባል አለው እኮ እምነቱ እኮ ትኬት ነው እነዚህ ልጆች ትኬት አይዙማ ማያዝ አይችሉም ትኬት እጃቸው አሁን የጠየቅካት ያነሳት ምሳሌ ላይ ነው ማውራ ኤና ቢ ነው መግቢያው አልከኝ ቢ የሚገቡት ኤነኞች ኤ የሚገቡት ኤነኞች ናቸው ቢ የሚገቡት ደግሞ በኤክሰፕሽናል ኬዝ ነው አልከኝ አይደለ ይስ ሁለቱ የተለያየ መንገድ ነው የሚሄዱት መንገዱ በኋላ አንድ ነው ይቅርታ ሳንዴ ሐሳቡ እንዳይበዛብኝ ቢኒዬ ማንዴ ሐሳብ ልስጥ ሚውት አድርጊ አንዴ ቢኒ ተዛስታ ያወራል አንድ ጊዜ አው እኮ እንዳይበዛ ከታች እንዳይሰለችን እንዲናድርግ ሚውት አድርጊውና ከሱ ጋር እንዴ ልጨርስና ከዛ ትቀጥያለሽ ያው ከፈለገ ጋር ትቀጥያለሽ ጋንዴ ከሱ ጋር ልጨርስ ሐሳቡ ረዘመ ምክንያቱም እሱ እናሳጥሯለን አይዞሽ እናሳጥሯለን ኦኬ የኤና የቢ መግቢያ አንድ አይነት ነው አይደለ ሙሌ በሩ ይኸውልህ አንዱ ቀይ ነው አንዱ አረንጓዴ ነው ግን ውስጥ ስገባ ጋር አይደለም
ውስጡ ስገባ አንድ ነው። ግን ውስጡ መግቢያው መንገድ የተለያየ ነው ማለት ነው። በሩ የተለያየ ነው ስልህ ላይክ ትኬት ቆርጠን ነው የምትገባው። አንደኛው ትኬት ይዛል፣ አንደኛው ትኬት አይዝም። ለምን እጅ የለውም እኮ ዋናው መግቢያው ዋናው የምትገባበት ቦታ ነው። በትኬት ቆርጠም ገባ አልገባም ዋናው ማስገባታቸው ነው አይደለ? ዋናው መግባት ነው። ከገባ ግን ጤነኛው የገባበት ነው የምትገባው። አዎ ግን ከውጭ ስትገባ ግን ትኬት ሳትይዝ አትገባም። ትኬት ግን እጅ ከሌለ ግን ኤክሰፕሽናል ለአንተ ነው። ገብቶሃል? እኔና አንተ ግን እኮ ያንን ነው ምልክ። አሁን አንተ እያልክ ያለው ትኬት ከያዘ ውጪ ትኬት የያዘ ብቻ ነው የሚገባው ካልክ እነዚያ ኤክሰፕሽናል ኬቶችን አታስተናግድም። አንተ ግን አሁን እዚጋ አስተናግደህ ኤና ቢ ያረከው መግቢያው። ስለዚህ ብቻ ሳይሆን ኤና ቢ ናቸው መግቢያዎች ማለት ነው። አልገባህም ማለት ነው። አልገባህም በደንብ ገብቶኛል። ይሄ እንደ ምሳሌ በጣም ወድጀዋለሁ። ኤክሰፕሽናል ሲባል እኔ ኤክሰፕሽናል እኮ ዲፋይን እያደረኩ ነው። ኤክሰፕሽናል ሲባል እጅ የሌላችሁ ሰዎች ዲፋይን ለእናንተ አይሆንማ፣ ለእኛ ነው የሚሆነው እኮ። ዲፋይን እኮ የሚሆነው ለእኛ ነው፣ ምክንያቱም እኛ ብቻ ብለን ስላልዘጋን። እናንተ ብቻ ብላችሁ ስለዘጋችሁ ለእናንተ ምንም አይጠቅምም። ብቻ ተብሎ የተዘጋ ነገር ነው። በቃ ከማርካን ጋር ምናልባት ማውራት እችላለሁ። ማውራት እችል ይሆን ቢንዬ? እኛ ኤክሰፕሽናል የምንለው ቃሉ የተጻፈው ለሙሉ ሰው እሱ እስቲ ለሙሉ ሰው ነው የሚጣለው። ጣልቃ የምትገቢ ከሆነ እኛም ጣልቃ እንገባለን። ጣልቃ ያውሩን ሁለቱን። አይ ተረጋጉ እንጂ አለን እኮ ቀድመን የገባነው አለ። ሚውት አድርግ ሙሉ የሙት አድርግ። ከሙሉ ከሱ ጋር ይቀጥላል። ይኸው በቃሉ ላይ ሆናችሁ አውሩ ማለት ሎጂክ ብቻ እንዳይሆን በቃ በቃሉ ላይ ተመስርታችሁ እምነት ብቻ ስንል ምንድን ነው ሀሳቡ? በቃሉ ላይ ስንል ቢኒ ግልጽ ስለማስረዳቱን በኋላ እንዳይሆን ሀሳባችን። አይ በጣም ቀላል ነው። በቃ ይሄው ሚውቱን አብርቶ ይመልስልናል እኮ። ስለዚህ ሳሚዬ ሚውቱን አብራለሁ። በእግዚአብሔር ቃል ላይ አድርገን በቃሉ ላይ አድርገን እናውራ። እምነት ብቻ ስንል ምንድን ነው ሚውቱን ማታደርጊ የሚለው? ለምንድን ነው ሚውቱን ማታደርጊ? እሱ እየመለሰ አይደለ እንዴ? ራሱን ችሎ እንዴ? ይሄው እየመለሰ እኮ ነው፣ እየሰማ ነው ነው። ከዛ ሙሉ ይቀጥል። ቤቱ ያንተ ነው መሰለኝ። አሁን ኢትስ ኦኬ ኒስ ኦኬ በመሀል መግባት ነው ቤት ራስ የሚያደርገው እንዴ? በመሀል እኮ እየገባሽ ያለሽ አንቺ ነሽ እንዴ? እኔ ሀሳብ ከኔ ጋር የነበረው አይደል? ሀሳብ እኮ ቢኒ ያወራን የነበረው ብዙ፣ እንደውም ጸጥ ብዬ ሰማው አክብሬ ማለት ነው። አረ ሚውት አድርጊ በእናትሽ እንዴ! ለራስ ያንቺን ሀሳብ እኮ ሊደግፍ ነው የገባው አይደለ እንዴ? ያንቺን ሀሳብ ሊደግፍ ገባ። ይኸው እየመለሰልን እኮ ነው ቢኒ። ያንተ ከምትቀጥል አንቺ ሚውት አድርጊ። ምን ሆነሽ ነው? እና እኔ እናት እያዳመጥን ነው። ሚውት አድርጊ። ኦኬ ቀጥል። ሚውቱን አብራውና ይቀጥል። አይ በቃ ምንም አርካንን አውራት። እሷ በመጽሐፍ ቅዱስ ነው እንደገና። ኖ አንተ መልስልኝ እንጂ ኤና ቢ ነው መግቢያው ብለህ ታቋርጠኛለህ። ታዲያ እያቋረጥከኝ እንዴት ነው? ኦኬ ቀጥል። እሺ አላቋርጥም። ኤና ቢ ነው መግቢያው ብለህ ስላልከኝ ነው። ኤና ቢ ነው መግቢያው ብለህ ግን ኤ ብቻ ነው ኤክስፕሌን ላድርግ። አንዱ ማለት ሰከንድ ውስጥ እሺ እንደገና ስለ ሎጂክ ላይክ ኮመንት ላይ አንዳንድ ነገር እያየው ነበር። እና ጋይስ ጀስት ቀስ ዝም ብላችሁ አዳምጡ። መጀመሪያ ካዳመጣችሁ በኋላ ምን ለማለት ፈልጉ ይሆን ብላችሁ ብታዳምጡ በጣም ብዙ ነገር ትማራላችሁ ከሁላችንም። እሺ እና ቢኒያም ያልኩህን ነገር በደንብ የምታዳምጥ ከሆነ ዶግማ ሲመሰረት ኖርማሊ እጅ እግር ላላቸው ሰዎች፣ አይን ላላቸው ሰዎች በዚህ በኤ ትገባላችሁ። ግን ትኬት ይዛችሁ ነው የምትገቡት ይባላል። ትኬት ከሌላችሁ አትገቡም ይባላል። ትኬቱ እምነት ነው ማለት ነው፣ በእምነት ነው። እሺ አሁን በደንብ አዳምጥ። እንደኔና እንዳንተ እኔና አንተ እጅ አለን። ስለዚህ ዊኒድ እምነት ያስፈልገናል። ካላመንን እምነት ማለት ትኬቱ ነው። ስታምን ዶር ነምበር ኤ ትገባለ። በጀርባ ግን አሁን ነው መግቢያው፣ ሁሉም አንድ ነው። ገባችሁ? ላይ በሩ ይለያያል እንጂ ስትገባ ግን አንድ ነው። ቢ ግን ምን ይሆናል መሰለህ? እስቲል ትገባለህ፣ ግን ይነወት ትኬት መያዝ አትችልም። ዋይ እጅ የለህም። እንደው እንዲገባን ብዬ ነው በጣም ደለወስት ኤግዛምፕል እያመጣለሁ። ስለዚህ እስቲል ትኬት መያዝ አለብህ። ስለዚህ ያይህና በር ላይ ትኬት የለም አይደል? ለምን የለም ሲባል ለምሳሌ ወይ ልጅ ትሆናለህ፣ ህፃን ትሆናለህ፣ ወይ ደግሞ አካል ጉዳተኛ ትሆናለህ፣ ወይ ብቻ ትኬት መያዝ የማትችልበት ወይም እምነት አምነህ መቀበል አንደርስታንድ ማድረግ የማትችልበት አይነት ኮንዲሽን ስትመጣ፣ ኦኬ ይሄ ልጅ እንደ ሳሚ እጅና እግር የለውም፣ አይን የለውም፣ ማስተዋል ምናምን ነገር ማመን አይችልም፣ ኢየሱስ ጌታ እንደሆነ በአፉ መመስከር አይችልም፣ እግዚአብሔርም ከሙታን እንዳስነሳው ኢየሱስ ጌታ እንደሆነ በልቡ አምኖ በአፉ መስክሮ አለ የሚደው እንደዛ ማድረግ አይችልም። ስለዚህ ይህንን በኤክሰፕሽናል ዶር አለ ቢ ታስገባዋለህ ማለት ነው። እንደዛ ናቸው ህፃናቶች የሚባሉት እነሱ ናቸው።
ኦኬ ብቻ ነው የሚገባው ይያልከኝ ነው ኤም ቢ የሚገባል ይያልከኝ ነው ሁለቱም ነው የሚገቡት እኮ አልኩኝ ኤ ማለት ትኬት የቆረጠው እምነት ያዘ ማለት ነው አይደለ ያልከኝ ኤ ማለት እምነት ያዘ ነው ቢ ደግሞ ኤክሰፕሽናል የሚገቡ ናቸው አልከኝ ኦኬ ኤ ብቻ ነው እየገባ ያለው ኤም ቢ ምን የሚገቡት ግን ቢ ላይ የሚፈቀደው እና ካዳኔም እኮ ያልኩ የሱን እኮ ነው ኤ ብቻ ነው የሚገባው ማለት እምነት ብቻ ነው የሚገባው ሲባል አይደለም ቢ የሚገባል ኖ ኤ እና ቢ እኮ መግቢያው አይደለም ወንድሜ እምነት ነው ማለት ኤ እና ቢ ማለት በሩን እየነገርኩ ነው አሁን አዳምጠኝ በደንብ እኮ ይሁን እኔ ደግሞ በሩ እምነት ነው አልከኝ አይደለ ሚውት አድርገው ቆይ አድምጠኝ አንዴ አስረድተ አሁንም ልታስረዳኝ ነው ለጥያቄን ስማኝ እንጂ ኤ እምነት ነው እኔ ደበደፍረት ምናገረው ማን ነው ምክንያቱም በቃ ኤክሰፕሽኖች ይኖራሉ ዶግማቲክ በሆነ ነገር ላይ ለምሳሌ ወንጌላ ማኞች በዶግማ ደረጃ እምነት መዳን በእምነት ብቻ ይላሉ ጀስት አሁን የጻናትና አካለ ስንኩላን ጉዳይ ትታችሁ ለምሳሌ ኦርቶዶክሳውያን እኮ የሚሉት እኮ የነገረ ድነት ትምህርት እኮ አላቸው ነገረ ድነት ለምሳሌ ሰው ካልተጠመቀና ስጋና ደሙን ካልወሰደ አይድንም ብለው ያምናሉ ዋና ዶግማ በሆነ በዚህ ነገር ለማውራት እየቻለ ኤክሰፕሽኖች ላይ በቃ ኤክሰፕሽን ነው ብላ ከመለሰች ትተን ወደ ሌላ ጥያቄ ለምን አንሄድም አሁን በዚህ ኤክሰፕሽን ላይ አንድ ሰዓት ሙሉ ወይን ነገር ማውራት በራሱ አንደኛ ሲስ እየተቆራረጥክ ነው ወይ እኔ ጋር ብቻ እየተቆራረጥክ ነው ሲስ እየተቆራረጥክ ነው አንተ ጋር ነው እሱ ባይ እኛ ጋር ይቆራረጥ እና ዋናው ለምሳሌ የነገር ትምርታችን ውጣና ገባ ቢኒ ቆይ ውጣና ገባ በቃ ሲሳይ አንዴ ሰማኝ ማርካንን ከማርካን ጋር ይቀጥሉ የቀደሙን በኔ ሪፖርት ማርካን አርጋትና የቀደሙን ይቀጥሉ እሷ እንዴት በእምነት ብቻ እንደሆነ ታስረዳዋለች እሱ ደግሞ ነው እምነት ብቻ አይደለም ሰራም ያስፈልጋል ጥምቀትም ያስፈልጋል እንደገና ስጋው ደግሞ ያስፈልጋል በጣም ብዙ እየተከሰ ነበርና እኔ መቼ ነው እና ሁለቱ ቢሆኑ ይሻላል ይላል ቢኒያምና ማርካና አርቀሳን ላይ ይሄ ነገር አልገባም ካለው እኔ ካሜራ አብርቼ ኤክሰፕሽናል ምን እንደሆነ የበሩን በደንብ ኤክስፕሌን አድርግለታለሁ በቪዲዮ ከፈለጋችሁ አብርቼ ካሜራ ማለት በደንብ አድርጌ እኮ የሁለተኛ አሳየ በቃ እኔ አንደኛ ክፍል ላይ ከፍታ አሳየ አረ ቢኒ የማንም ኤክሰፕሽን የትን ቤትነት ውስጥ እኮ አለ እኮ ቢኒ ቢኒያም ለንወያይ እኮ ነው መጣ ነው ቤቱን አንተ ለጥምጥ ይሰፋል ኤክሰፕሽን አሳዩና እኔ ካፍ ያሳየን ሲስ ለምን እንደምትወግን አላቀም እኔ ላሳየው ሲስ በራሱ እኔ ላሳየው ቤት አንድ የሚውት አይደለም አይ አይ ምንም እኮ ፖይንት እኔ አሳያለሁ ከፍቼ ችግር የለም ግን ለሰውም ደሞ ቁጭ ብሎ ለሚሰማ ነገር አይ ኖ አይደለም አይ እኔ እንትን ነው ቢያንስ ትንሽ ከፍ ያለ ውይይት እናርግ በሚል ሐሳብ ነው እንዴት ከፈትኩት እንጂ አሁን ተርም ላይ እና ሎጂክ ላይ ጊዜ አናጠፋም ይሄ ነገር ካልተመለሰኩ ወደ ሌላ ደግሞ መወያ ጥያቄና መወያ ሐሳብ ምር ነው ግዴታ ጻናትና አካል ጉዳተኞች ብለን እኮ ቀኑ ሙሉ ዝም አላለብን ብዬ እኔ አላስብም ፕሊስ እውነት ነው በቃ በእንቱ ነው አርጉት በቃ ዋናውን ዲስከሽን ከማርካን ጋር ዲስከስ አድርጉና እንዴት በእምነት ብቻ ሰው እንደሚድን ስራ እንደማያስፈልግ ስራ የምትሰራው ስለ ዳንክ እንጂ ለመዳን እንደማትሰራ ስለዚህ ለሱ ቢሰጣው ማለት ነው እኔን አስቆመኝ አይደለም ይሄ እኮ እሱ እኮ ያለ ያለው እኮ በእኛም እንዴ ለምሳሌ አውሩና አንዴ አድምጠኝ በቃ አውሩና አንተ እምነት ብቻ የሚለው ነገር ፈርሷል እምነትና ኤክሰፕሽናል ኬዝን ያድናል ያለ ነው ስለዚህ ሁለት ነገር ያደናል ይያለ ግን አንዱ ላይ ነው ተንጠልጥሎ ያለው ስለዚህ ምንም አይነት ሊመለስ አልቻለም ሁለት ነው ኤም ቢ መግቢያ ነው ይያለ ቢኒ ቋንዶ ሚታዶና ሌላ ኦርቶዶክሳውያን እስቲ ሌላ ኦርቶዶክሳውያን እኔ ከዚህ ጉዳይ ሐሳብ እስቲ ቆይ ኤክሰፕሽን የለም ወይ የሚለውን ነገር እስቲ ፈለገ ሰላም እንዴት ናችሁ እንዴት ነህ ሰላም ነህ
እግዚአብሔር ይመስገን። ሰላም ናችሁ? ከላይም ከታችም ያላችሁ ሲሲዬ እንዴት ነህ? አለሁ እግዚአብሔር ይመስገን። እንዴት ነህ? እግዚአብሔር ይመስገን አለን። መድኃኒዓለም ይክበር። ኤክሰፕሽን ማለት እንዲያው እኛ አማርኛው ላይ እና ግዕዙ ላይ ነው ያደግነው እና እንግሊዘኛው ትንሽ አናረፋትም እና ኤክሰፕሽን ምንድን ነው በአማርኛ በለው እስኪ። እኔ በአማርኛ ምን እንደሆነ ኤክሰፕሽን አላውቀውም፣ አይገርምም። በእንግሊዝኛ ግን ኤክስፕሌን አደርግልሃለሁ። ኤክሰፕሽን ዲፋይን ላደርግልህ ሞክሬ ነበር በምሳሌ ገባ። ኤክሰፕሽን ማለት አንድ ኖርማል ነገሮች አሉ፣ ኖርማል ሲቹዌሽኖች አሉ። ከዛ በኋላ አሁን ለምሳሌ ኤክሰፕሽን ማለት ለምሳሌ ምን አለ መሰለ፣ ለምሳሌ በአብዛኛው ሰዎች የሚጓዙበት አንድ መንገድ አለ፣ አንድ ህግ አለ፣ ሁሉም ሰዎች የሚስማሙበት። አሁን እኔ እና አንተ ኤክሰፕሽን የሚባለው ግን ምንድነው የሚፈቀድላቸው ማለት ከኖርማል ሲቹዌሽን የወጣ ነገር ግን ኤክሰፕሽናል ኬዝ የሚባለው ለምሳሌ አንድ ሰው ስጋው ደግሞ መቀበል የማይችልበት ሲቹዌሽን ካለ ያ ሲቹዌሽን ኤክሰፕሽናል ሲቹዌሽን ነው ይባላል። ማለትም አይችልም፣ ቸርች የለም፣ ካህናት የሉም፣ ምንም የለም። ስለዚህ ይህ ሰውዬ አሁን ውሃ አንስቶ ምናምን ነገር ጸልዮ አባታቸውን ይብሩ ቢጠጣ ነው ኤክሰፕሽን ማለት ኖርማሊ የማይደረጉ ነገሮች ነገር ግን ከአቅም በላይ የሆኑ ነገሮች ማለት ፈልጎ ነው። ላይክ እነሱም ህጻናትና አካል ጉዳተኞችም ኤክሰፕሽናል ናቸው የሚባለው ለዛ ነው። ይበቃኛል፣ በቃ ይበቃኛል። አመሰግናለሁ። ምናልባት ህጻናት ኤክሰፕሽናል ነው ያለው ማን ነው? አይ ህጻናት ጥምቀት ኤክሰፕሽናል ነው፣ ስርዓት ነው፣ ስርዓተ ቤተክርስቲያን ነው። ኖ ይኸውልህ፣ አሁን እኮ ሳሚ እያለ ያለው እባካችሁ፣ ይሄ እኮ በጣም እኮ እኔ እንጃ እንደዛሬ እንደዚህ አይነት ነገር ገጥሞኝ አያውቅም። ቀላል ነገር እኮ ነው ኤክሰፕሽን ማለት። አሁን ኤክሰፕሽን ማለት ይኸውልህ፣ ዲያቆን ማትያስም ሌሎች በእኛም ሳይድ ያላችሁ ማለት ነው፣ አንድ ሰው የሆነ ጥያቄ ሲጠየቅ ይሄ ነገር እነዚህ ነገሮች ኤክሰፕሽናል ናቸው ካሉ፣ ሌላ ደግሞ ኤክሰፕሽን ያልሆነ ደግሞ ሌላ ኮንክሪት ነገር ይዞ መምጣት እኮ ነው፣ ሌላ ሳውንድ የሆነ ሌላ ነገር ደግሞ ይዞ ማምጣት እንጂ ኤክሰፕሽን ላይ በቃ ሰውየው ጥያቄ ተጠየቀ እየተወያየ አይ እነዚህ ነገሮች ኤክሰፕሽን ናቸው። እሺ ሌላ ከጥምቀት ጋር ተያይዞ ያለ ነገር፣ ከቁርባን ጋር ተያይዞ ያለ ነገር ሲሲ የገብቶኛል ገብቶኛል። አሁን ወደ ርዕሱ እንምጣና ምናልባት አንተ እየተወያየ ያለው ይሄ ኤክሴፕሽናል የሚባለው ነገር ይተውና ዶግማቲክ በሆኑ ጉዳዮች ላይ እናውራ ነው እያልከኝ ያለኸው። እሱን እኮ ነው ሰውዬ ኤክሴፕሽን ካለ እኮ በቃ ከታች ያለው ሰውዬ ጃጅ ያርግና ወደ ሌላ ደግሞ ነገር መሄድ ነው ነው። እኔ አሁን ዶግማቲክ በሆኑ ጉዳዮች ላይ ስናወራ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን አማኝ እንደ ክርስትና አንድ ሰው ሳይጠመቅ ስጋውና ደሙ ሳይቀበል መንግስተ ሰማያት አይገባም። እንደ ፕሮቴስታንቲዝም ዓለም ደግሞ ስንመለከት ስጋውና ደሙ መቀበል ምሳሌ እንጂ በዚህ ነው የምንስማማው። እና ይሄ እስከሆነ ድረስ ደግሞ በመጽሐፍ ቅዱስ ሐሳብና በመጽሐፍ ቅዱስ አንጻር ሁለቱ አሁን የተጋጩ ሐሳቦች አሉ። ምክንያቱም ያልተጠመቀ ሰው መንግስተ ሰማያት አይገባም ብላን ትለናለች ኦርቶዶክስ ቤተክርስቲያን። ፕሮቴስታንቱ ዓለም ደግሞ ባትጠመቅም ችግር የለም እምነትህ ብቻ ያድናል ትላለች። እና በዚህ ሁለቱ ሐሳቦች ላይ ብቻ ብናወራ የተሻለ ይመስለኛል ብዬ አስባለሁ። ይሄ ማየ በቃ ትክክለኛ ነገር ፈለጋውን እንደዚህ ነው ትክክለኛው ነገር ትክክለኛ የውይይት ሳካሄድ ይሄ ነው። ቴንኪ ሳሚ፣ አሁን በዚህ ርዕሰ ጉዳይ ላይ አሁን ማርካን ገብተሽ አሁን ማውራት መወያየት ትችያለሽ። ምክንያቱም አሁን የውይይቱ መስመር ራሱ ትክክለኛ ላይን ስለያዘ አሁን በዚህ ጉዳይ ላይ ለማውራት ፈቃደኛ ከሆንሽ መግባት ትችያለሽ። አሁን ሲስ፣ እኔ ባትሪ ሊዘጋብኝ ስለሆነ እኔም ብታስቀድመኝ ደስተኛ ነኝ። ባትሪ ሊዘጋብኝ ነው ከይቅርታ ጋር ምናልባት ሲስ መናገር ይቻላል ወይስ የተወሰነ ሰው ነው የሚያወራው? እሷ ጀምራ ወንድም እሷ ጀምራ ስለነበረች ነው እሷ ስለጀመረች ነው እሷ ስለጀመረች ምናልባት የጀመረችው ነገር እንድጨርስ ከማለት ነው። ከሌላ ሰው ጋር እንደጀመረችው ርዕሱን እሷ ጀምራ ስለነበር እኮ ነው። አንተ መወያየት እንድትች መወያየት ትችላለ ከፈለገ ጋር ስለ ጥምቀት ጉዳይ ቀደም እንዳለው ክርስቲያኖች
ሳይጠመቁ ይድናሉ ምናምን የሚለው እሱ ላይ ሁለታችን ብናወራ እነሱ ያመነ የተጠመቀ ብለው ነው የሚያምኑት። እኛ ደግሞ ምን ብለን እንደምናምን እሱ ገልጿል። በዛ ጉዳይ እንድናወራ ብዬ ነው። እሺ በልዬ፣ አንድ ጥያቄ ልጠይቅ። እያዳመጥከኝ ነው? ይሰማል? ያንተ ነው የሚቆይ። እኔ ይሰማል፣ ይሰማኛል። እሺ ልጠይቅ። እሺ ለምሳሌ አንተ በክርስቶስ ታምናለህ? አዎ። ሳትጠመቅ ብትሞት መንግስተ ሰማያት ትገባለህ? አዎ። የምጠመቅበት ኦፖርቹኒቲ ከሌለ መንግስተ ሰማያት ትገባለህ? አዎ። አሁን ለምሳሌ መጠመቅ አሁን ለምሳሌ በጥምቀት በማመኔና በጥምቀቱ መካከል ብሞት ካለበለዚያ ግን እጠመቃለሁ። አይ ካለበለዚያ እጠመቃለሁ አይደለም። እኔ የጠየቅኩ ጥያቄ ታምናለህ? እሺ። በዚህም ሆነ በዚያ ሳትጠመቅ ትሞታለህ? አዎ። መንግስተ ሰማያት ትገባለህ? እገባለሁ። አዎ። ግን አልጠመቅም ብዬ አይደለም። እዚህ ጋር የምነግርህ አልጠመቅም ብዬ ሳይሆን በአጋጣሚ ካመንኩ በኋላ ሳልጠመቅ ብሞት ማለት ነው። የምትለው አይደለ አንተ? አንተ የምትለው ካመንክ በኋላ ሳትጠመቅ ድንገት ብትሞት ማለት ነው አይደል? ሳትጠመቅ ብትሞት? አዎ። ድንገት ብሞት መንግስተ ሰማያት እገባለሁ። አዎ። እንደዛ በቀኙ እንደተሰቀለ ወንበዴ ማለት ነው። በቀኙ ነው። አዎ። አንተና በቀኝ እንደተሰቀለ ወንበዴ ትለያያላችሁ እኮ። እሱም እኮ የመጠመቅ ኦፖርቹኒቲ አላገኘም። እኔም አላገኘውም ማለት ነው። ልንገር፣ ጥምቀት የተሰራልህ መች ነው? ክርስቶስ ካረገ በኋላ ነው የተሰራልህ። አሁን ይሄ ሰውዬ የግዝረትን ስርዓት የፈጸመ ነው። አንደኛ ክርስቶስ ገና በመስቀል ላይ ሳለ ቃል የገባለት ነው። እሱን ከአንተ ጋር አታወዳድር። ምክንያቱም የጥምቀት ስርዓት የተሰራልን ክርስቶስ ካረገ በኋላ ነው። እኔ አሁን የጠየቅኩ በዚህ ዘመን ለአንተ ነው። አሁን አንተ አምነሃል። ድንገት ብትሞት ስላልከኝ እኮ ነው እምልህ እኮ ነው። ታዲያ አሁን አንተ ቀጥታ ፈያታዊ ዘየማን ጋር ወሰድከኝ። ፈያታዊ ዘየማን ያለበት ዘመንና አሁን አንተ አብርሃም የነበረበት ዘመንና አንተ ያለበት ዘመን አንድ አይደለም። ወደ ሌላ አድርግብኝ። አሁን አንተ ያልከኝ አምነህ ድንገት ሳትጠመቅ ብትሞት አልከኝ አይደል? አዎ። አሁን ይሄንን ሳትጠመቅ ብትሞት መንግስተ ሰማያት ትገባለህ እኮ። ድንገት ብሞት አምኜ እገባለሁ እኮ እያልኩ ነው። እሺ፣ ማስረጃ አምጣ። እሺ፣ አሁን የመጀመሪያው ነገር ያመነ የተጠመቀ ይድናል ይላል፣ ያላመነ ግን ይፈረድበታል ስለሚል ስላመንኩኝ አይፈረድብኝም። ይሄ ነው ማስረጃው። አይሆንም። አዎ፣ ያላመነ ግን ይፈረድበታል ይላል። እኔ አምኛለሁ አይፈረድብኝም ማለት ነው። አሁን እሺ፣ እዚህ ጋር ልጠይቅህ። ያላመነ ያልተጠመቀ ይፈረድበታል ስለሚል እኔ ደግሞ በማመን ብቻ መንግስተ ሰማያት እገባለሁ እያልከኝ ነው አይደለ? እኔ እኮ ቃሉን ነው እያብራራ ያለው። ይኸውልህ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ስለሚል እኔ ስላመንኩኝ አይፈረድብኝም ብዬ ነው ማለት። እሺ እዚህ ሀሳብ ላይ ልንገርህ። ለምሳሌ ያመነ ይላል የተጠመቀም ይድናል ይላል አይደለ? የሆነ ፎቶ ነክተን ፎሎ በታል ነው የሚለው። እሺ አሁን እዚህ ጋር ገብተዋል አይደለ? ያላመነ ያልተጠመቀ አይፈረድበትም ይላል አይደለ? አይልም አይደል? አይልም። ያላመነ ሰው ግን መጠመቅ ይችላል? ያላመነማ ይኸው አሁን አንተ ለምሳሌ አላመንክም ተጠምቀሃል። እኔ የምለው ታቀኛለህ እንደ እኔ? አይ በአርባ ቀን ስለሆነ ብዬ ነው። አይ ወለት እኔ የምልህ ወንጌል ታነባለህ በደምብ? አዎ አዎ። በአርባ ቀን ልንገርህ አይደለም። አይ በቃ ፈለገ እስካሁን ለነበረን ቆይታ ከልብ ሁላችሁን አመሰግናለሁ። እንደ ሲሳይ ቆይ አትሂድ እንጂ ሳምን የተጠመቀ ይድናል እያለ እኮ ነው። ቆይ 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 አኬዱ ትክክለኛ አኬድ አይደለም። አኬዱ ትክክል እንዴት? አረ እንዴ ለአደለ ሲስ ሳምን የተጠመቀ ይድናል እንዴ? አደለ ለምን መሰላል
ዶክተር ይቀንደግ ወይ ፎሎ ባክ ለኬላለ ወይ ኩን ፎሎ ባክ ለኬላለ ወይ ኩን ከታቻለ ያዳመጠኛለ ባለፈው የጀመርነው ንረሰ ጉዳይ አልጨረስን በጣም ፈልጋለ አይ በለጠ ምን መሰለ ህፃናትማ ወደ እኔ ይመጡ ዘንድ እንዳትከልክሏቸው መንግስተ ሰማያት እንደነዚህ ላሉት ናትና ይላል። ተጠመቁም አልተጠመቁም ንጹሃን ናቸው አይደል? ንጹሃን ናቸው። አዎ። እሺ፣ ያላመነ ሰው አህዛብ ነው አይደለም? ያላመነ ሰው ማለት ከሆነ አህዛብ ነው። ህፃናት ግን የራ ኤክሴፕሽናል ኬስ ተጽፎላቸዋል። እስቲ እንን ማስረጃ አምጣልኝ። ህፃን እስከሆኑ ድረስ አያምኑም፣ ስለዚህ ድህነት የላቸውም የሚል መጣ ተጽፎላቸዋል። እሺ፣ ለንጋር እሺ፣ ወለ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ስማኛ፣ አሁን ሳአላ ሳታምን መጠመቀ ሲሳይ እንዳይቀየሙ ከሆነ ኦኬ፣ እሺ፣ ችግር የለውም። እኔ እወጣለሁ። እንዳይቀየሙኝ አይደለም ለምን መሰለህ? ና ልውሰድህ። ማፈለገ ሁላ ሁለታችሁንም እኮ ነው ያስቆምኩት እኮ። በቃ እግዚአብሔር ይስጣችሁ። ቴንክ ዩ በቃ።